ስለዚህ የሆነ ዌልካሚንግ የሆነ environment አለ don't worry about that የሆነ ዌልካሚንግ የሆነ እንትን ሴፍ የሆነ environment አለ ብሎ ማለቱ ኢንቴንሽኑ ላይክ ይሄ ዲግሬዲንግ አይነት ኢንቴንሽን እስከሌለው ድረስ አይየለው ካንሰል እንዳታስደርጊ ካንሰል አስደረግ ሳይ አንደኛ ነገር እኛ ሀገር እንደውም ይሄ ነው ካንሰል የሚያስደርግ አይ አሁን ለምሳሌ መምጣት መፈልጉ ኮሜዲያኖች ተመዝገቡና ሴት ኮሜዲያኖች ተመዝገቡ አይ ቲንክ ሜሴጁ ትንሽ ይለያያል ለምሳሌ እንትናን ሁለተኛ እንዳታመጣት ምናምን ይልሽ አለ nothing stops it nothing not you being a comedian not you being a podcaster not you being a very outspoken woman submissive woman ሆንሽ ሙሉ ለሙሉ ድሬ ያለበሽ ህፃን ሆንሽ ትልቆሽ nothing stops it በጣም ብዙ ምሬት ያጠራቀመች ሴትዮን መጣ ሐሳቧን እንደምንም ብላ በቃ ዛሬ ልግለጽ ብላ ትመጣለች ፌሚኒዝም ጥሩ ሙቭመንት ነው ምናምን ብላ ታወራች በሰላም ማለት ነው ኮሜንት ሴክሽኑ ያብዳል actually maybe ይሄን ከዚህ በኋላ ኮሜዲያን ላይ ሞል ለሚያስቡ ሰዎች maybe እንትን ሞልሽ ትምህርት ሊሆን ይችላል ብያስባለሁ Welcome to the Netsanet Podcast with Tsilate and Tsion. Today we're gonna do our Indelipe and Netsanet segment together. Andalay, yeah. Yes, because we're gonna be talking about Saq Jam and the CEO and founder, the creator. Saq Jam ማለት ነው ወጎጉ ታይዟል ወጎጉ በጣም ታይዟል እንኳን ደህና መጣ እንግሊዘኛ ግን ያሳምራል ድርጅት አላማውም እሱ ነው ክሬተር ዳይሬክተር መስራቸው ነው ተንከባክቦ ያሳደገ ያለው ሰውዬ እንግሊዘኛ ሲሆን ክላስ አለው መሰለኝ I don't think so CEO ስትባል ካፒታሉን እኮ ቀልድ ነው ካፒታል ነፍ ጆኮች ናቸው ካፒታሉ ያሉት አሁን ያለን ዩቲላይዝ ማድረግ ያለብን ታለንታችንን ነው ይላል አይዲያችሁ ነው አሁን ኳሴት ካምፓኒው አይዲያ ነው ለግዝ እሺ ራስን አስተዋውቅ ራሴን አሳየኝ ወይም ደግሞ ኮሜዲያን አቡሽ እባላለሁ I'm the host እና የሳቅ ሴንትራል ነበርሽ ክሪኤተር CEO ብያለሁ ፋውንደርም ብያለሁ ፋውንደር ነው ባለራይ ነው ባለራይ በእንግሊዘኛ ምንድነው visionary the visionary behind the SAQ Central team yeah አሁን ስተመቸ that is now a part of I feel good by the way ጥሩ ስሜት እንዲሰማኝ ያደርጋል እሺ ከየት እንጀምር from the very beginning what was your first stand up ያየኸው enjoy ያረከው okay actually እንዴት እንደጀመርኩ አላስታውስም ብዙ ነገሮችን ነው እንደዚህ አይነት ነገሮች ምክንያቱም maybe I'm not from Addis ደው ክልል ያለ ስሞል ታውን ውስጥ ነው ያደኩትና የሆነ በተገኘ አጋጣሚ ነው የሆነ ነገር መጣይ ወይ መርጠሽ ምናምን ነገር አይደለም የሆነ ኢንተርቴይንመንቱን አክሰስ የምታደርጊው ቤትሽ ውስጥ ዲሽ ካለ ዲሽ ሲገባ ላይክ ስታርት ጎሲፍ ፊልም ነገር ታያለ ወይ ከዛ ፊት ደግሞ እየተከራየሽ ምናምን ፊልም እየተከራየሽ ታያለሽ ስለዚህ the city has to offer ምናምን እዛ ላይ ያለውን ኢንተርቴይንመንት እንትን ያደርግሽ ነው የምትመጪውና ከዛ በኋላ I think high school አዋሳ ነበር የተማርኩት probably እዛ ይመስለኛል የረሰል ፒተርስ ምናምን የሱን ስፔሻል ያየው ነው የሚመስለኝ I don't really remember መችና እንዴት እንዳየሁት እሱ ያላስታውስ Did you know then that you wanted to be a stand-up comedian? Nah, stand-up comedian I used to I was like the class clown ከሶስተኛ ክፍል ጀምሮ maybe ያኔ የነበረው እንትን ምንድነው ይሄ አይነት ዲፊኒሽን አልነበረኝም ግን I know like I will end up entertainer እንደመሆን ወይ ይሄ ኢንተርቴይን የማድረግ እንትን ካምፓኒ or something እንደሚኖረኝ ይሄ ቻይልድ ኢርሊ ራሴንም ቢሆንም አንዳንዴ አምላኪ ብያስባለሁ ነው በጣም ብዙ ሰው ምናምን ቆይቶ ነው ፊገር አውት ሊያደርግ የሚሞክረው ነገር the circumstance አይፈቅድም ነበር እኔ የነበርኩበት እንደነገርኩሽ it's very small town በጣም ገጠር ነው ምናምን ብቻ እንዴት የሚፈልጉት ሩስ ሌላ አይነት ነገር ነበር በትምህርት ቤት ሙሴ ሐኪም ይሆናል ምናምን ተብሎ ነበር ያንተን አይፈቅድም ነበር ግን the reason I'm lucky ብዬ ማስበው like early በቃ አወኩት የምፈልገው ነገር this is the thing I will do in life እና ወደዛ ገፋኝ ብዬ ማስበው like
አንደኛ ክላስ ውስጥ ምናምን ታደርጋቸው ነገሮች ኢንተርቴን ለማድረግ የሆነ ኦርጋናይዝ ለማድረግ ያልኩናም ሲሄድ በጣም ሰፋፊ ታሪኮች ናቸው ግን ይሄ የትምህርት ቤቱን ኤሌመንተሪ የነበርኩበት በከተማው ስታንዳርድ ፕራይቬት ስኩል ነው እና አይ ዩዝድ ቱ አለ ያ ግን ናት ስታንዳርድ በግል ነው ይከፈልበታል ግን ደስናታት ግን it's the best በቃ ላይፌን ቢልድ ያደርጋልኝ ትምህርት ቤት ነው እሺ እዛ ትምህርት ቤት ላይ ላይክ 7ኛ ክፍል 8ኛ ክፍል ሆኜ the whole አስተማሪዎች ናቸው ይሄ የእንትን የወላጆች ቀን ምናምን እንትኖቹ ነው ሪስክ ወስደው ለኔ ሰጡኝ ነበር ከ6ኛ ክፍል አወዝ ላይክ አዘጋጅ ተብለ 7ኛ 8ኛ ክፍል ላይ በደንብ አዘጋጅ ነበር እና ሰውየው ባለሀብት ነው ትምህርት ቤቱ ጳውሎስ ይባላል በዚህ አገራኝ በጣም አሪፍ ሰው ነው እና ድግስ አለ ከዛ በኋላ እና ሞሶ እሱ ነገር ነበር የሚታሰበው ግን it was like እንዴት ልበልሽ የመንግስትም ሌሎች ትምህርት ቤቶችም የኛ ሰኔ 30 ከሆነ the either do it ሰኔ 26 ወይ ሰኔ 24 ወይ ሐምሌ ምናምን ነገር ምክንያቱም የኛ እንትን ላይ የትምህርት ቤቱ ኮሚኒቲ ብቻ አይደለም የሚመጣው it's በጣም ራሱን የቻለ ኢንተርቴይንመንት ኦኬ ሰው ለመዝናናት ይመጣ ሜዳ ላይ የትምህርት ቤቱ ሜዳ ላይ የሚደረገው it's በጣም huge crowd እስካሁን እንደዛ ነው ላቀመዛል በቃ I think those things የነበረው ዋናው ያኔ የነበረው ምንድነው በቃ ሰውን ኢንተርቴይን አድርገሽ ተጨብጭቦልሽ መሄድ ነው I don't know stand up እንደሆነ በሳቱ አላቀምናል I think በቃ ያኔ የነበረው ሲዲያ ነው ያ ነገር አደገና your first hosting gig እሱ ነበር ማለት ነው ሆስት ብቻም ሳይሆን I just do everything ድራማ ሰራለሁ I just write the drama ዳይሬክት አደርጋለሁ ተውናለሁ ቀስ ያለ ያው ላይፍ በደንብ ስታንድ አፕ ደግሞ the more stand up እያየው ሄድኩ ቁጥር I think I have some አለኝ የሆነ ነገሩ I have to do this thing የሚለው አይነት ነገር መጣ ማለት ነው አላማ ወደዛ መሆኑ ቻይና እንዴት ነበር ቆይ እንዴ ከዛ ከክልል ከተማው ቀጥታ ነው ቻይና ሄድከው ሐዋሳ መጀመሪያ if I remember correctly ሐዋሳ ስኩል ተማርኩኝ it was some ጸድ ኤክስፒሪየንስ ነበር ምክንያቱም እዛ ከነበረው ክራውድ ደግሞ ሐዋሳ የነበረው እንትን ለኔ ቢግ እንትን ነበር እዛም የገባውበት ትምህርት ቤት ላይ በደንብ ዶሚኔት አደረኩኝ ልክ በእንደዚህ አርቲስቲክ የሆኑ ነገሮች ነው አሪፍ ነገር ተላልኩ ከዛ በኋላ I just joined እንትን አዲስ አበባ ዩኒቨርሲቲ ቲያትር እንትን አደረኩኝ እዛ በመሃል ድሮፕ አውት አድርጌ ቻይና ሄድኩኝ ቻይና እንዴት ነበር ቻይና it was በጣም ጸድ ኤክስፒሪየንስ ነበር honestly ለኔ አሪፍ ነበር for me for my friends በጣም ጸደ ጊዜ ነበር እና it was በጣም አዲስ ኤክስፒሪየንስ ነበር it's refreshing በጣም ይሆናል ቻሌንጅ ነበረው ግን it was የሆነ አዲስ አይነት ቻፕተር ነው ብዙም ማለት እንትን ያልኩበት ብዙ ላይፍ የኖርኩበት አይነት ነው እዛም ሄደቀልዳል ወይስ እንዴት ነው አይዛን ቻይንኛ ስክት ለምድረስ how was your first stand up experience when stand up comedy perform ያረክበት ቀን actually maybe ይሄን ከዚህ በኋላ ኮሜዲያን ላይ ሞል ለሚያስቡ ሰዎች maybe እንትን ሞል ትምህርት ሊሆን ይችላል ብያስባለሁ ገስ ምን አይነት ነገር እንዳርኩ የመጀመሪያ ኮሜዲ አፒሪያንስ ምን ሊሆን እንደሚችል የት እንደሆነ ካወኩኝ ኮንቴክስቱን እንትን ማለት ይችላል ስለሆነ ምን ያህል ደቂቃ ይመስልሻል 30 ደቂቃ ረጅም ነው 1 hour ማን ለአንድ ሰዓት ነው የመጀመሪያ እንትን ማለት it's the most በቃ wrong የሆነ አይነት ሙቭ ነውና actually ታቅሞኛል በቃ በሆነ ሴንስ አንዳንዴ ላይፌም ላይ እንደዚህ አይነት ነገሮች ናቸው ቢልድ የሚያደርጉኝ the most wrong የሚባለው መንገድ ሄድና ከዛ I just የሆነ ደንብ አሪፍ ነገር አግኝቼበት መጣል the next step ላይ I will just sprint ደንብ ማለት ነው እና አንቀጽ 29 ሚል ስራ ነበር የሰራሁት እሺ I don't know ብዙ ዲቴል አለው ግን አንቀጽ 29 ለመጀመሪያ ጊዜ 1 ሰዓት ምናምን ነገር ነው የሰራሁት የት ነበር I think ማግኖሊያ ሆቴል ነበር ፕሮዲዩስ ያደረግነው ማግኖሊያ ሆቴል ኤንድ ኮንፈረንስ ሴንተር እዚህ ቦሌ እዛ ሰራን ኦልሞስት ወደ 80 ምናምን ሰው ነበር ኦኬ ግን it was I don't know አሁን ሳይው like እኔ ራሱ I cringe በጣም እና it was fun በጣም ሰው first time ስለነበር ነው መሰለኝ it was nice ምናምን አሪፍ ነበር በጣም ደስ ብሎኝ ምናምን ነገር ነበር በጣም ብዙም ብር አውጥቼበት ነበር ይሄ በጣም ፓሽኑ ስለነበረ እንትን የለም ኢትዮጵያ ውስጥ like በቃ የኮሜዲ በጣም የምትፈልጊው አይነት ፕላትፎርም የለም ዳዲዝንም ቀደም ያልኩሽ ኮሜዲ ይሄንን ነገር ክሬት ለማድረግ የፈለኩት እንትን I just want to make it easy ለሌላ ሰዎች ለሚመጣ ሰው ማለት ነው ምክንያቱም ኢትዮጵያ ውስጥ ከባድ ነው like ይሄ ኖርማል ፒውር አርት ፎርሙን እንትን ለማድረግ it's not easy እና ማግኖሊያ የነበረው እንትን
አሪፍ መጣ ሰው እንትን አለ አሪፍ እንትን ሆነ was fun አሁን ሳየው አሁን ባለኝ አንደርስታንዲንግ it's a good turnout ግን በጣም ሰው መጥቶ ወዶት ነበር ከዛ ምን ተበላሸ ሳውንድ ማኑ እንትን አረጋ እየሰማው አልነበረም በትክክል እና ሳውንዱ ችግር ነበረበት እና at the time I was a perfectionist ስለዚህ ድጋሚ ሌላ ብር ኢንቨስት አድርገን እዚህ ቲኬ ቢልዲንግ ላይ ድጋሚ ደገም ነው የዛን ቀን ደግሞ ምን ቻሌንጅ ነበር የምርጫ ቅስቀሳ ነበር እንዳለ መንገድ ዝግ ነበርና ኢንቫይት ያደርግናቸው ሰዎች ሁሉ እየደወሉና ሶሪ እና ያሉ ካንስል አደረጉ እንደምንም ተሰርቶ ወጣ ከዛ በኋላ በጣም መሸጡ በጣም ቻሌንጅ ነበር ምናምን ነገር ሰው ጋር እንዲደርስ ለማድረግ ነው የነበረው እንትን መሸጥ ማለት how ሚዲየሙ ምን ስትሪም ማድረጉ ማለት ነው ኦኬ ስለዚህ በቃ በሳቱ የነበረው እንደ ሶዶሬ ምናምን አላሉት ምናምን ለማድረግ ነበርና በጣም ከባድ ነበር ብቻ እንትን የሆነ እንትን ላይ ተለቀቀ የዮሃ ኢንተርቴይንመንት የነበረው ፊልሞች ምናምን እንትን ይደረግበት ነበር ትልቅ ነበር እዛ ላይ ተለቀቀ እና ከቻላችሁ እንዳታዩት link in the bio link in the description ከእንትን ጀምሩ like 3 minutes 5 minutes ከዛ 10 minutes ይያለ ያን ነገር ይደጋገማችሁት ብትሄዱ ይሻላል ዳርድ ከሰሞኝ ነው ብልጥ ከሰው ይማራል ከሰው ስተት ይማራል ነው ይባላል for any up and coming comedian ምንድነው recommend የምታደርገው do it once ማለት ይሞከር once in a sense I think this is not even my intent Dave Chappelle የሚባል አሜሪካን ኮሜዲያን አለ በጣም የኔም እንትን ነው የሆነ ጊዜ ተጠይቀው እንደዛ ነበር የሆነ ልጅ ጠይቆት just ተመሳሳይ ነገር ነበር ያለው አንዴ ብቻ like don't በቃ ይሄ በጣም ፐርፌክሽኒስት ለመሆን ወይ በጣም አሪፍ እስክትሆኚ ምናምን the best እንትን እስክትይ if you just በትክክል የምትፈልጊው ነገር ከሆነ just do it የሆነ ቦታ የሆነ ጊግ ላይ የሆነ ከዛ you will never stop ፐርፌክት እስክትሆኑ አጠብቆ ነው በቃ እሱም ብቻም ሳይሆን just በቃ ይሆናል የሆነ እንደዛ that's the best way generally ተከለልሽ ሌላ ምክር ምናምን እንትን ቢደረግ እኛም እኮ ተብለናል በለዛም በቂ አለበት ፖድካስት ላይ ጀምር ስንል shout out to ጉጉት ፖድካስት መጀመሪያ ያናገርነው እነሱን ነበርና ሁለቱን ብሩኮች ነበር በስልክ ያናገርኳቸውና the brook we don't see ምንም እንትን በሪሰርች ጊዜሽን አታጥፊ just እየቀረጻችሁ ፖቴት አውት ትዝም አይልሽም ከወጣ በኋላ ምናምን አለኝ ከዛ አበረታቱን ኦልሞስት በቃ ሰፖርት አደረጉን ከዛ በኋላ ማለት የሆነ ሄዚቴት እያደረግን ነበር ግን that's the reason it made me jump into it with less fear ነገር I think podcasting is considerably easier than stand-up comedy because what I think because like in front of the stage you could see the reactions directly but if you're the type of person who's very much aware of how people react to you and respond to you on stage in front of 18 people ቢሆንም ባለፈው የነበርንበት at least 200 people ሲሆን I think it's very nerve-wracking yeah on studio ውስጥ ነን in the safety of us ነው ያለነው here's the thing አንቺ አሁን as a podcaster you can't get like reactions አሁን ነው exactly if you have some sense as a comedian you can stop okay you can stop silish mid act if it's not something that's going well አመሰግናለሁ ብለሽ መሄድ ትችያለሽ one ሁለተኛ ነገር miscontrol ለመደረግ ቀላል ነው as a እንትን ፖድካስተር ምንድነው የሚፈጠረው እኔና አንቺ ሐሳባችን ገልጻለን ቪዲዮ ያዩታል ሰዎች እንደፈለጉ ኤዲት ያደርጉታል እንደፈለጉ ኮንቴክስቱን እየቀያየሩ ይሰሙታል ገባሽ you can't guide that as a comedian ግን ኢንተራክቲቭ ስለሆነ ሰዎች ሲሉ ታረጋጉት ያለሽ እንዴ ሲሉ if you feel the need to explain እዛው misunderstandingዎችን ክሊር ማድረግ ትችያለሽ እኔና አንቺ ግን delayed response ነው የሚደርሰን እኔና አንቺ አሁን ይሄን ቪዲዮ ቀርጸን ጨርሰን by the time ይሄ እስኪወጣ የሆነ ያልነው ነገር ስህተት ነው ዓለም ላይ ተብሎ ተወግዞ ሊጠብቀን ይችላል or ሁሉም ነገር ሪከርድ ነው instantly እንትኑ ሪአክሽኑን አታገኙ በዚህ ላይ as a comedian ድርጅቱ አሁን ለምሳሌ ሳቅ ጃም if they don't put out your video ማለት ነው the chances of another person ሙሉ ሴሽን ቀርጾ upload አድርጎ like ገብቶሻል it would take a lot of effort from like another person to put you on blast like that ለዚህ ግን እኔና አንቺ were already letting it go ስለዚህ like
immediately ማለት ትባላለች ይጻፍልሻል everything like a lot of things could easily be misunderstood እና ምንም እሱን መቀየር የምትችይው ነገር አይኖርም after a certain point ግን as a comedian የሚያስፈራሽ ፓርት የመጀመሪያው እንዴት ነው ባይስቁልኝስ ነው the first day ነበር የፈራሽው አልሳቁም ነው you know what I mean that's the worst that could happen በቃ አልሳቁም ምንም አትሆኝም that's the measurement the only ሁላችንም አለማሳቅ ነው የምንፈራው I think መጀመሪያ የተነሳሽበት point እንደ ኢንዲቪጁዋል መጀመር ለምንም ነገር በጣም ብዙ ሰው ብዙ ነገር ያልጀመረበት ሪዝን ፕሪፔር ያደረገ ነው የሚቆየው ደሞር እኔ ኖርማሊ ማሰው ሰዎች በጣም የሆነ ነገር ላይ ሲዘጋጁ በጣም ጊዜ ከፈጁ በጣም ብዙ ሪሰርች ካደረጉ ከአንዳንድ ከሰዎች ጋር ፓርትነር አድርጎ ስራ መስራት ማልወድበት ሪዝን ለዛ ነው to the detail ነገሩን ምናምን ነገር ዳይሴክት ያደርጉታል ምናምን every possible scenario ምናምን እንደሚያደርጉ ሰዎች አሉ that think በቃ እንደዚህ ምናምን ስታደርጊ you don't do it በቃ ለምን ያን ነገር ማድረግ እንደሌለብሽ እየገባሽ ነው እንጂ የሚመጣው like ያን ነገር ለመስራት እንትን አታገኝ ቀደም ያልኩሽ it might be በጣም የሆነ እንትን ይስብስብ ያለ ነገር ሊመስል ይችላል እንጂ anything ምናምን የእናንተም ፖድካስት እንትን የሚከታተሉ ሰዎች if you guys are thinking anything በቃ የሆነ ምንም ነገር ለመስራት ያሰባችሁ ከሆነ I think እኔ overthinking ነው እንደውም በየማሰብ just do it በቃ ይሆናል ባላችሁ ሪሶርስ አሁን እጃችሁ ላይ ባለው ልክ ባላችሁ ኤፊሺየንሲ just በቃ የመጀመሪያውን ነገር አድርጉት ከዛ በኋላ ነው በቃ ይሄ ሪሰርች ምናምን በትምህርት በመና ነገሩን ስትሰሪው like you will just get the most of ያልገባሽን ወይ ደግሞ የቀረሽን ነገር ስትሰሪ ታገኛለሽ Would you advise the same thing for up and coming comedians? For up and coming comedians depends do other people think you're funny or do you think you're funny what is your experience ከዚህ በፊት do you watch a lot of stand up comedy ምን አይነት comedy ነው consume የምታደርጊው interest ነው ያለሽ ወይስ like have you actually wanted to do it for a long time አሁን ለምሳሌ በድንገት oh it's a thing now ሲባል I'm interested ሳይሆን is it something you've wanted to do for a long time ምክንያቱም it's embarrassing I feel like doing this when I'm ብለሽው ነገር ከሆነ በተለይ ኢትዮጵያ ውስጥ ያልመክረም ከባድ ነው አሁን I feel like it ማለታችን it should be something you want funny ማለት አንዳንዴ ይሄ it takes time your comedic voice ለማግኘት ምናምን ግን የሆነ if you just በጣም ከፈለግሽው ያን ነገር ያለ ምክንያት አይደለም የፈለግሽው ያምናለውና አንድ ሰው አሁን አንዳንድ ኮሜዲያኖች አሉ እኛ ጋር የነበሩ ልጆች at first impression ጥሩ አልነበማት አይቻቸው okay I have to say no ይያል ልልና ሲያወሩን their passion their drive ለዚህ ነገር ምናምን መስጠት የሚፈልጉትን ኤነርጂ ስታይ maybe በቃ ያመጣዋል ያ ነገር ደግሞ በራሱ ማለት with practice የምትለው ነገር with practice with እንትን ምናምን ነገር I just respect that በጣም ሰዎች ላይ ያው አንድ እኔና እሷ የምናውቀው ኮሜዲያን አለ በጣም ለኛ ራሱ በጣም አሴንትር ራሱ የሚያስፈራ አይነት ድራይቭ አለውና you can't say no to that ገብቶሻል ያጋጥማል በቃ ይሄን ሰው የሆነ ሳለ ስለዚህ don't be like you don't have to be ይሄ ክላውን መሆን አይጠበቅባችሁም like ያ ነገር ኢንሴኪር ሊያደርጋችሁ አይገባም if you have like some የሆነ ስቶሪ ሼር ማድረግ የምትፈልጉት ስቶሪ like it might be painful ምናምን ግን የሆነ genuine ስቶሪ ላይ እዛ ተነስታችሁ እዛ ነገር ላይ የሆነ ነገር ቀባውታችሁ ኦኬ ነገር ሰውን ሊያስቅ ይችላል ምናምን ብላችሁ የምታስቡት አይነት ነገር ካለና በቃ በዚህ ወይ በደንብ የመቀጠል ቀደም እንዳለችው ይሄ ዝም ብሎ ድንገት እንትን ያለ ነገር ካልሆነ የሆነ አትስሙ ሰዎችን don't listen to your friends ምናምን and let me say when other people think you're funny now when you think you're funny it's different የሆነ confidence ነው ያለሽ when other people think you're funny when they don't find you funny ከባድ ነው ላንቺ when you think you're funny and other people don't find you funny you don't care as much validate የምታደርጊበት መንገድ ራስሽን ከውስጥ መጀመር ቢጀምር አሪፍ ነው ያ ነገር በጣም አፊርም ያደርገልሽ ይመጣል ቢስቆልሽ ደስ ይላል of course ግን ብዙ ጊዜ እንትን ኤክስፔክት ማድረግ ያለብሽ like አብሶ ወርክአውት ያላረግሻቸው ቀልዶች ይኖራሉ ስትጽፊው የፈለገ እኔ I don't know about other people እኔ የጻፍኩትን ብያላቅ የጻፍኩትን ቃል በቃል ብያላቅም ስቴጁ ሲነካሽ ምን እንደሚፈጠር አጣቂ እና you have to prepare yourself for the fact that it might go wrong እና ሰዎች በቃ ላይ መቻቸው ይችላል it's just a part of life ስለዚህ ያንን ሪፒት የማድረግና የሆነ ሬዚሊየንስ ያስፈልግሻል ከውስጥሽ so that's why I said
if you find you funny you'll figure it out. If other people find you funny it's going to be tough. Okay, so comedy ኢትዮጵያ ውስጥ እንዴት ነው? ካሰብኩት በላይ አሪፍ ነው ተቀባይነቱ አይደል? ያ ቶሎ ሰክሰስፉል ሆነሻል ኖ አይ ለራሴ እኮ አይደለም the first time ሲሄድ የነበረኝ ኤክስፒሪየንስ አሁንም ኢንቫይሮንመንቱን ምናምን ስታይ የውጭ ኮንቴንት ኮንሱም ያደረግንባቸው አመታት I think they're paying off ነገር it's coming out in a way that sounds like us but feels አርቱንም ብዙ ሳይነካካ ነገር እና it's really nice to watch በጣም በፍጥነት ነው ያደገ ነው ከኔም ጋር ባይገናኝ yeah it's nice እንትን ነው actually ለዓለምም በጣም ያንግ የሆነ አርት ፎርም ነውና ካሉት አርት ፎርሞች በጣም የቅርብ ነው ለኛ ሀገር ደግሞ ያ ብዙ ነገሩ አከራካሪ ነውና በትክክል ይሄኛ ሀገር ምን አለ ኮሜዲ ነበር ስታንድ አፕ ኮሜዲ ግን ነበር አልነበረም ነው it was like የሆነ ኮረሪማ ነገር ነች የሆነ የባል ፕሮግራሞች ላይ በፊልም መሃል የምታገኘው ነገር ነው ወይም ሆስቶች while they're hosting የሚሆን ነገር እንደዛ አይነትም ነው ሁለተኛ ነገር ደግሞ እንትንም ነው ይሄ ኮሜዲና like stand up comedy ካየሽ it's different ኮሜዲ stand up comedy ይለያያል እኛ ሀገር ይሄ ኮሜዲ አክቲንግ ምናምን እንትኑ ተጨማምሮበት ፒውር ፎርሙን አርተጠብቆ በጣም የቅርብ ጊዜ ነው like maybe I think እነ መስከረም በቀለ ከዛ ተስፋዬ ካሳ ሳይባል ይታለፋል ተስፋዬም ካሳ ኦኬ ተስፋዬ ካሳ let's agree ተስፋዬ ካሳ is the legend ለኔም my personal favorite is ኢትዮጵያ ውስጥ ካለፉ እንትኖች ነው ከዛ like የናሸቱ ምናምን ኢመርጅ ማድረግ ምናምን ተከትሎ በጣም ያንግ ነው ልጅ እና you don't have to expect too much እንትኑ ላይ ማለት ነው ሌላው ቻሌንጅ ደግሞ ምንድነው comedy is supposed to it has to be this way የሚል አይነት ነገር አለ አሁን ብቻ ሰው የሆነ ኢራ ላይ ስታክ አድርጓል ወይ በቃ ይሄ ነው the way it is ማለት በለኛ ሀገር ሪፈረንስ ፖይንቱ አንዳንድ ያስቸግራል የሆነ ነገር ሜጀር ለማድረግ እስቲ ኢትዮጵያ ውስጥ በቃ ኦኬ እንደዚህ ነበር እንደዚህ ነው አይነት ነገር አለ እንትን እኮ በቃ ያን የቀረ አይነት ነገር ይችላል he's laughing ግን ሪፈረንስ ፖይንቱ እዛ ጋር ስለሆነ እንትን ይላል ያ እንትን ከባድ አድርጎት ነበር ግን the good thing ወጣቱ ጋር አሪፍ እንትን አለ like በደንብ ካሳክሹ ይስቃል ሰው there is እንትኑ አለ ይሄ መሬቱ አለ በቃ ለምሳሌ there is እንትን ማድረግ የምትችይበት እንትን አለ the good thing ደግሞ ሌላው ነገር I think ሪፖርተርም ላይ ይሄን ነገር እንትን ብለ ያየው ነበርና ይሄ የውጭ ኮሜዲ ደግሞ በትክክል ይሄ ስታንድ አፕ ኮሜዲ የሚባለውን ነገር የሚያየው ማስ በስቷል አሁን እሱ ስፔሲፋይ SAQ Central መጀመሪያም ታርጌት ያደረግነው ኦዲየንስ እሱ ስለነበረ ኢዝሊ ተግባብተናል እና ቶሎም ጋር አሁን እኛ ሞሮፍ አሁን ካልቸሩ ላይ ነው እየሰራን ያለው ኮሜዲ ላይ ሳይሆን በቃ እንደዚህ ማይክ ይዞ የሆነ ሰው ስለ ሪሌሽንሺፑ ስለምንም ስለ የሆነ ስቶሪ ኢንስፓየር ያደርገው እንትን ብሎ አውርቶ ማሳቅ ይችላል like beside the physical comedy ምናምን ወይ ሆነ ምናምን ከዛ ውጪ like ማሳቅ ይችላል የሚለውን ነገር ማስረጽ የኛ SAQ Central ስንነሳ our basic እንትን እሱ ነበር ጎላችን እሱ ነበር still we are working on that okay culture ሲሆን በቃ ይሄ ሲታወቅ ነገር ሲደረግ ከዛ በኋላ it's easy በቃ they know what you are doing ፍላገር ወይ የሆነ ቦታ ሄደሽ አንዳንድ ስቴጆች እዚህ አዲስ አበባ ምድር ኮርፖሬት ጊጎች ምናምን ነገር ስንሄድ people are like confused ምን ለማድረግ የነገረኛል why do I care ነገር አለ እሱ ስፔሻሊ ነበር the good thing is በቃ በደንብ አዲስ እኔ በእንትና ምናለው like አርቱ በቃ በደንብ መሰራት የሚችል እንትናል አዲስ ከሆነ በጣም ብዙ ሰው መጥቶ ቢሰራበት በደንብ ማድረግ የሚችል በደንብ ትልቅ ፖቴንሻል ያለው እንትን ሆኖ ነው የሚታየኝ ያው ቻሌንጆቹ እንዳሉ ሆኖ ማለት ነው እሺ so አሁን ቀለል ያሉትን ቶፒክ ጨርሰናል so ወደ ገደለው እኔ I wanted to ask one more okay how old is SAQ Central አሁን officially registered ሆኖ ምናምን አይ ስሙ ለመጀመሪያ ጊዜ አንድ ኢቨንት ላይ ከተጠራ I think 2 አመት በ2 አመት እኮ you're doing very well officially ደግሞ ኢቨንቶቻችንን ከጀመርን 1 አመት SAQ Jam የሚለው ኮሜዲ ናይት SAQ Jam officially ከተጀመረ 1 አመት I think it's ኮምፒውተር ካምፓኒስ አላችሁ ሲጀመር ኮምፒውተር አናረግም like አሁን ለምሳሌ ኢትዮጵያ ውስጥ ኮሜዲ ላይ በደንብ እንደዚህ እየሰራ ያለ እኛንም በጣም አግዞናል በዚህ አጋጣሚ thank you ከዚህ መጀመሪያም የነበረው ስቴጅ እዛ ስቴጅ ላይ ነበር የኛን ነገር ፈቅደውልን የኛ እንትኑ ይለያያል ሞሮፍ ያኛው ሀገርኛ ተች ምናምን ነገር ኖሮት ነበር የነበረው በጣም ብዙ ሪች ነበረው ክፍለ ሀገርም በጣም ይሰሩ ነበር በዚህ አጋጣሚ የሐረር ቢራ ሳቅ ሜዳ ሚል ፕሮጀክት አላቸው ሳቅ ሜዳ ሚል ፕላትፎርም አላቸው
ስፔን 3 years ከኛ ይቀድማል ነው እንደ ኮምፒውተር አይደለም ላይክ ከነሱም ጋር እንሰራለን እኛ ያገዙናል ላይክ በደንብ ኮላብ ያደርግን እንሰራለን the other players እነሱ ናቸው የኛም ሲኒየር ናቸው በዛ አጋጣሚ በጣም the only comedian support ያደርጋ ያለ ድርጅት ነው ሀረር ቢራ okay so honorable mentionዎች የሉም people who have partnered with you especially ብዕር ፕሮዳክሽን ምናምን ይባል ነበርና those guys በጣም አሁን I don't know የሰሩ እንደሆነ አላውቅም okay ከኛ በፊት ደግሞ እኛ የሳቅ ጃም ሳንጀምር ቲኬ እንትን ነበር ቬልቬት ምናምን ብዕር ፕሮሞሽን ይባሉሽ ነበሩና አብርሽ እና ሎድ ምናምን እነሱ በጣም ደክመው ነበር ማለት ምንም በሌለበት ምናምን በጣም የሆነ ስትራግል ያደረጉ በጣም ይሄ እንትኑ እንዲለመድ ምናምን ሞክረው ነበር የተወሰነ ኤፒሶድ ይሰራ በየወሩ ምናምን ይዘጋጅ ነበር ታይትሉ ድረስ እዛም እኛ ፐርፎርም እናደርግ ነበር እነሱ ስፔሻሊንም ፕሮዲዩስ ስናደርግ ፕሮዳክሽን ምናምን ይሰሩልኝ ማርኬቲንጉን ይሰሩልኝ እነሱ ነበሩ በዛ አጋጣሚ it was በጣም አመሰግነው እንትን ነው በጣም አሪፍ እንትን ነበር ቢሳይድ ደግሞ my friends ሌላ ቢዝነስ ላይ ነበር ምናምን ኮቪድ ላይ ነገሮች ተበላሹ እና በጣም ብዙ ሰው ዳውት አድርጎናል እንዴት እዚህ ቢዝነስ ውስጥ ትገባለህ እንዴት እዚህ ስራ ውስጥ ትገባለህ ምናምን ነበር my friends በጣም አሪፍ ነገር ላይ ናሉና እነሱ they were like ይሄ ካንቺ በላይ አንድ አንቺ ላይ የሚያምን ሰርክሌ በጣም ጠባብ ነው ግን they just በጣም ስቲል ያምናሉ እኔ ላይ ይሄን ነገር የሆነ ቦታ ያደርሳሉ ያምናሉ I'm very grateful for that በጣም ትልቅ በሰፊው ላይ ሞራል ነው ወይስ በገንዘብ ነው በሁሉም ነገር እና በጣም ትልቅ አሁን ላለውበት ነገር my friends በጣም ትልቅ ያው ሀረር መጥቶ ሰፖርት ከማድረግ we've included እንትን ሽፍታ ኮሜዲ ማራናታ በዛ አጋጣሚ ማራይስ ሲደረጋ ዝኛለው እና አትሞስፌር የመጀመሪያሽ ነበር ሽፍታ ወል ለግጥም ሲጥም ይደረጋል ወደ እነሱም ለመምጣት ነው ገባ በጣም ወደና መሰግን ነው ባይዘ ማራናታ ሽፍታ እንትን የሚደረጋጅ ሽፍታ ኮሜዲ የኛን ተከምጣት በፊት እዛ ነበር እኛም ያደግ ነው እኛም ይሄ በቃ ነገር ይወለ እርግጠኛ ይሆን እንድንመጣ ምናምን ትልቅ ፕላትፎርም የነበረው ሽፍታ ኮሜዲ ማራናታ በጣም ፖዚቲቭ ሰው ነው በጣም የሚያግዘን ሰው ነው እስካሁን ያግዘናል የከተማውን የሲቲ የአርት ካልቸር ኢንፍሉዌንስ ያደርጋል በጣም ኢንፍሉዌንስ የሚያደርግ ኢንዲቪጁዋል ነው እና በሰይፈ ግጥም ተማ የኛም ግጥም ሲጥም ሰይፈ ተማ እነሱና ቲማቸው በጣም ጸደንት ነበራቸው አትሞስፌር እና ሊንክ አፕ የነሱ እንትን ደግሞ ኢቨንቶችን በማስተዋወቅ ምናምን with for free በጣም ሰፖርት ያደርጋሉ ነው አሁን ደግሞ አትሞስፌር with their venue በሚችሉት ሁሉ ያገዙ ነውና ዛሬ ደግሞ ወደ በርሚል ግራጁዌት አድርጋቸዋል ዛሬ በርሚል ላይ ያለና ዳሜ ነው ዛሬ ይሄንን ቴፕ ስናደርግ ኖቬምበር 11 እንትን ስንሄድ በርሚል ጊዮን ከመሄዳችን በፊት ነው a lot of people have doubts about እንትን ይሄ open area ላይ የሚጠጡ ሰዎችን approach ማድረግ when it comes to comedy what do you think it's risky ግን ምንድነው አሁን እንትን ማድረግ አለብን ይሄ እንትናችንን ያሰፋን መሄድ አለብን the areas since we are like በጣም ትልቅ ፕላን ያለንና የሆነ certain group ብቻ ይዘሽ ብዙ ርቀት አትሄጂምና እንደ ሀገር በጣም እኔ ኮሜዲ በጣም ትልቅ ካልቸር ሆኖ ምናምን ኤቭሪዌር ምናምን የሚደረግበት በቃ ላይክ እንደ ሚውዚክ እንደ ፊልም ከዛ ቀጥሎ እንደ ፋሽን ከዛ ስታንድ አፕ ኮሜዲ እንትን እንዲሆን ነው ላይክ our company goal generally እንደዛ ቲሙም ጋር ያለው ኤነርጂ ያን ለማድረግ we have to test every water like እያንዳንዱን ቦታ እየሄድን ቴስት ማድረግ አለብንና I don't personally never bar comedy it's not my thing but ወይ ሰው ተደርድሮ ፊት ለፊት ቁጭ ብሎ ኤዘር ሰው like ኮሜዲ ያለው ብሎ መምጣት አለበት ወይ ደግሞ ከመጣ like attention-ን distract በማያደርግ መልኩ መቀመጥ አለበት እዚህ ሀገር እንደዛ ነው መሆን ያለበት ብያምናለሁ at the meantime ደግሞ you have to challenge yourself እና ነገር በደንብ እንትን ለማድረግ ይሄኛው አሪፍ opportunity I think በጣም vibrant የሆነ ኢቨንት ነው ክራውዱም አሪፍ ነው we will see Tsilate I'm excited for your performance everybody in our group is by the way ሁሉ ሰው እየመጣ ነው I was thrown to the sharks ማለት ነው ካንዳንድ it's been what 6 weeks since we first met and እናንተ 2 ወር ሆነ last የኛ ኢቨንት ላይ ነበር የተገናኘነው ነው ተገናኘንና ለሚቲንግ ስትጠራኝ ተገናኘነው ማይቆጠረም በዚህ በጣም ቀደም ያልኩ የስቴክ ነበር how do you know somebody is funny or not ምናምን ያልሽ ፖይንት ላይ I do this thing admitted ventil አድርገ በቃ ሲሆን እሺ የሆነ ዝም ብዬ ማድረግ ሞሳለሁ ብዬ ስቴጅ ታይም ሙሉ አልሰጠውም ሚቲንግ አለን ላይክ ራይቲንግ ሴሽን አለንና ራይቲንግ ሴሽን ላይ ዝም ብዬ ጠራዋለሁ ምናምን ነገርና
የሚመጣበትን ሰዓት ምናምን ነው ወይ ደግሞ ለመምጣት ቀድሞ ምናምን የሚደውልልኝ ሰው ነው dedication that dedication it's counsel ለኔ አሁን አንዳንድ ልጆች መተው ከዛ ኦኬ ይቀራሉ ለቀር ከዛ ደውላችሁ እንጂ ምናምን ነገር አልደውልም ከትም ያ ሰው ከፈለገው ይመጣል እና እሷ ጋር በጣም ያየሁት በዚህ አጋጣሚ I just respect that በጣም she was dedicated በጣም ዴይታይም ስራ አላት ምናምን ነገር ነው በጣም ስራዬ ብላ ምናምን ነገር እንትን እያለች ነበር ስትመጣ ነበር እና በቃ ፈርስት ታይምም ስቴጅ ሪስክ አርገን የሰጠናት በቃ she can handle it kind of dedication ካለ ቅድም ያልኩሽን considering those facts እና thank you በዚህ አጋጣሚ be humble humble ለመሆን በጣም ከባድ ነው ለምን እንደሆነ ልንገርሽ asking a stand up comedian to be humble ደስ ይላል አይ በጣም ቀላል ነገር ነው በጣም ሼም መደራረግኛ አታስቂም ካልሽ በቃ የሆነ ኮርነሪዜሽ ማለት ነው ምንድነው የምትሰራው That was my next question let's talk about trauma and comedy shall we የመጀመሪያ ቀን ነገርሻለሁ ማቴሪያሉን አዩትና admittedly I know it wasn't funny ግን ባዶ እጄን ደግሞ መሄድ አልፈለኩም ገባሽ እና ደግሞ ጻፊ ሲሉኝ I didn't know how to write ስለዚህ ምን አረኩኝ ሪኮርድ ነካውኝና ድምጼን ሪኮርድ አድርጌ ነው ሄድኩት ከዛ the recording I heard ማለት ነው sweet baby Jesus dark time ሁለት ወር ብቻ እንደሆነ እንርሳው so ሄድኩኝ ምናምን ከዛ ማለት they አንያ ነገር my favorite bit ምንድን እንደነበር ታውቂያለሽ እንትኑን ብቻ ነው ማቴሪያልሽን ብቻ ነው ኮሜንት የሚያደርጉት ማቴሪያልን ኮሜንት ያደርጋሉ ከዛ በኋላ የሚጠቅምሽን ነገር ይነግሩሻል you can choose to be hurt or you can choose not to አባሽ አይ በቃ ብለሽ ይሄ አሪፍ ነገር ነው this is what I want to do let me try it again ብለሽ ማሰብ ትችያለሽ ከፈለግሽ ካልሆነ ደግሞ ቢቀር ይሻላል ማለት ትችያለሽ እኔ ሳምንቱን ሙሉ ይልሽ ሮብ ነው የመጀመሪያ ራይቲንግ ሴሽን እሁድ እስኪደርስ ለምን አልተውም ይልኩ ነበር ከዛ ቅዳሜ ያን ስቴጅ ያለፈ ሰው ኢኒሺዬሽን እንትሩስ እንዴ መጀመሪያ በቃ like ለማንኝ አስቃለሁ ብዬ ላፍ መስራት ለምን አይቀርም ብዬ ብዙ ነገር አስቤ ከዛ ነገር መርጠሻል ከዛ ላክ እንትን መጽሐፍ የላከልኝን ሪቪው አደረኩት ምናምን እንዴት እንደሚጻፍ ከዛ I talked to Mika ትዝልሻል ሚካና እኔ we trade a lot of stand up comedy እና እንዴት ነው ያዳምጠኝና እንደዚህ ስትራክቸሩ ቢቀየር ምናምን ይለኛል ማለት ነው አሁንም አላስቅም ያገድብስተውና as I tried again ከዛ there were jokes like I really loved that I didn't want to change እነሱን ታውቋቸውና ሌሎች አድ ማድረግ ጀመርኩ ማለት ነውና እነዛንም እንዴት ነው in a way that made sense incorporate ማድረግ ተማርኩበት at the time so ሁለተኛው ሰዓት ሲሄድ ልክ እንደገባው ያወሩ ነበር ቁጭ በላልኳቸውና ቆሜ ሰንተኑና ስሜት ውስጥ ይያልሽ ስሜት ውስጥ ይያለው I think the teacher side the teacher trait ተቀማታል ቢያስ እናንተም ተቀመጣችሁ ምንም ሳትጠይቁ ምንም በቃ ቆምኩኝና I gave them like 3 or 4 jokes they were like this is a far better material አንዳንዱ መጨረሻውን እንቀይረውና የሆነ እንዴት ነው some of them I was kind with things I think የሆነ I didn't let the punchline actually punch we fix the jokes zaga plus I think the teacher role manoru okay I think it's mentioned it's mentioned it's fine no I think የሆነ most of the things is አይደል ወተሽ የሆነ ለሰዎች የሆነ ነገር ማውራት የሆነ ነገር ማስረዳት ያን ነገር make sure they understand it አይደል ስለዚህ almost you have that in you yes well እና something you can't be taught ግን like ቀልድ መጻፍ ማንንም ሳያስተምርሻል ስቴጅ ላይ ግን ምን እንደምትሆኝ ማንንም ሳይነግርሽ ምናልባት ሰይፈ is kind with እንትን he corrects you he literally ማቴሪያልሽን አይቶ ይደውላል ይሄንን እንደዚህ አድርጊው እንደዚህ ስለማድረግ አስቢ ይሄንን ለማስተካከል እዚህ ጋር ሰዎች ስቀውልሻል ስለዚህ እንዲህ አይነት ነገሮችን ኤክስፕሎይት ለማድረግ ሞክሪ That's amazing like he literally would call you out of the blue and like help you that's amazing the team is nice በጣም ሁሉም ሰው እንትንሽ ላይ በቃ just ይዘሽ ነው ምናምን ነገር ሳይሆን everybody that is involved in your life in your process ምናምን ነገር they are genuine ደግሞ ምንም እንትን የለም ይሄ the energy is good no ደግሞ like humorሽ ማች ማያረጋቸው ሰዎች አሉ you can tell it's funny but it's just not funny to you now you just have to respect it ምንም አትይም
እና there are people አሁን ለምሳሌ በጣም በቀልድ የሚግባቡ ሰዎች አሉ በቀልድ የማይግባቡ ሰዎች አሉ ግን you know like we can tell it እና ሚቲንግ ውስጥ ቀልዱን ስናይ ምናምን ባትስቂ እንኳን I don't do that actually. Saifa actually loves it when somebody is performing. Saifa is like ከት እንኳን ብሎ ባይስቅልሽ ፈገግ ብሎ ያይሻል dark comedian አይደለ? I think I have to work on that. አንተ ኢየሱስ You've given enough people traumas. That was not my question. I just anything like I can see some በቃ የሆነ አሪፍ ሰው ያዘውን ነገር እንዳይጥል የሚያደርግ I can say something. የሆነ ሰው ያሰብ የፈለገ ነገር በፈለገ ሌቨል ነገር ይሁን ይዞት የሚመጣ I just give him something to work with. Yeah, እንደዛው ነው ማድረግ ይችላል። ያን ነገር እንት ስለሚሉ they don't get offended እኔ ባልስቅ ኖርማሊ የሚያስቅም ነገር እኔ የሆነ ወደ ውስጥ ነው መስቀው መሰል ማኔጀርም ስለሆን ሳቀልን ብለን ነው እንጂ እንምንለው አናስቅም እሱን ለማሳቃን ሞከረው by the way there is a gas for that ታቃላችሁ laughing gas I mean cheat ያልኩ ነው anyway yes okay my question was ብዙ ጊዜ stand up comedians mono comedians as a whole it comes from life experiences dark life experiences and we learn how to make them funny for ourselves and then we start being funny for everybody else no me bad most of the time so እንዴት ነው እሱን ቪው መታረጉት እኔ ብዙ አለኝ ወደ ውስጥ ገባችሁ ኮለታችሁ አቡሽ ተጠቀምበታለ ትራማክ okay personally I don't like to ብዙ ሼር ማድረግ አልፈልግም እንደዚህ አይነት ቶፒክ ግን I just feel the energy is nice here ዝም ብዬ ኢነነት ሼር እንትን ነው I think we all are depressed let's add it money ቱጋ I think it has to do በደንብ እንትኑ እሱ ነው መሰለኝ ፊልም ያደርገው ነገር ይሁን there is something በቃ የሆነ እንትን አለ ኮፒንግ ሜካኒዝም ነው መሰለኝ okay ስለ ሜንታል ሄልዝ I'm not በደንብ educated እንትን የለኝም ግን just feel ከምታረጊው ከምትኖሪው ነገር ምናምን የምታወሪው ነገር sometimes maybe the reason why we are doing this ኮፕ ለማድረግ ነገር ይመስለኛል that's why ለኛ ይጎዳል personally ትጎጃለሽ ግን the reason ለሰው አሪፍ የሚሆነው ምክንያቱም ያ ሰው like ይሆናል ከዛ ትንሻለሽ በጣም ዳርክ የሆነው self depreciating joke ምናምን ነገር ስትሰሪ ሰው በደንብ ይስቃል ገብቶሻል which is not የሆነ በደንብ ያ ማለት like maybe በጣም insecure የሚያደርግሽ ሁሌ እንትን ያምሽ ፖይንት ላይ ነው የምትሰሪ ይሆናል ስለዚህ maybe ከዛም መነሳት አለበት ነው መሰለኝና ግን it's the good thing it's the best thing to do በቃ እኔ ወደዚህ ቢዝነስ ምናምን ስገባ በጣም like የሆነ እንትን ነበር ሁሌ ነግራቸው ነበር ነው I think የሰንዙ መጽሐፍ ላይ ነው መሰለኝ የሆነ ጀነራል ወስዳቸው ያ እንትን ኦፍሾር ላይ እንትን ወደ ከመርከቡና ከወረዱ በኋላ መርከቦችን ያቃጥላቸዋል መመለሻ የላቸው ያ ወደዚህ ቢዝነስ ውስጥ ስገባ like ፓሽኑ ምናምን እንትኑ እንዳለ ሆኖ በጣም አሪፍ እንትን ነበር ቻይና ክላሱንም ትችል ሌላ ቢዝነስ ውስጥ ገብቼ ነበር ኢምፖርት አይነት ነገር ውስጥ እንትን ብዬ ነበር እና ስቲል አንዳንድ ሰዎች like just come back ምናምን እንትን ትላለህ ነገር ይላሉና በቃ ማለት like በቃ ይሄ ነገር ትቼም ወደዚህ ነገር ስገባ like ያልፈራሁትም ወይም ደግሞ በቃ I'm good በቃ አሁን ያለውበት ስቴት ላይ ፋይናንሻሊ አሁን ገና ነን በጣም ፋይናንሻል እንትን ታርጌ still I'm investing with ሰነንት ግን the feeling ቅድም ያልሽው ነገር አለ በቃ it's the best coping mechanism ምክንያቱም you can't afford therapy we afford ብታረጊው I don't buy it አሁን ባለኝ ዕውቀት ግን it's the best thing to do በቃ ይሄ ቅድም ያልሻቸው ነገሮች በቃ ስቴጅ ላይ ወጥተሽ ምንድነው የሚባለው ይሄ with your psychiatrist መታወራው ቴራፒ አይነት ሴሽን ነው የሆነም ጊዜ እንደዛ አይነት ሴት ሰርቼ ነበር ሽፍታ okay let's say እንደ እንትንና ነገር እዛ ጆኮች ነበሩበት እና እናንተ like you are my therapist and hello እንትን እንትን እዛ like and addict no እኔ ሳቅጃም ሰበን ነው የመጣው for the first time ሽፍታ ኮሜዲ ላይ ነበር ስራ ነው ብዙ ባንገባበት ቀልዶች ማቴሪያሉን እንዳትጠቀም ነው አይደለም ኦኬ ብቻ it's እንዳልኩሽ ነው ይገናኛል በጣም I think
in a very wrong way it's the best way ለኔ ነው ብለሽ to heal your traumas your እንትን ያገለግላል ቢያስ so lanchis you've met me they have I'm not sorry no like normally ማለት ነው እንደውም ለእናንተ ቀልዶቼን ዋተር ዳውን አድርጌ ነው የምመጣው ገባ እነሱ ኤክስፒሪየንስ የሚያደርጉት version of me I literally ከዲፕሬሽን የራሴን ጎትቼ ማውጣው በቀልዶቼ ነው ናው ቀልዶቼ ለነሱ ቀልድ ናቸው ወይ ሌላ ጥያቄ ነው ለነሱ ቀልድ አይደለም ለኔ ግን they are funny እና ነገር ያህል ነበር there's this point in my life where I was very depressed እና ሰዎችን ለማሳቅ ሳይሆን ለማስባል ነበር ማወራው እና የኔ when I hear በጣም ስቃለሁ for some reason it's very entertaining to me now ሲሉ እነሱ እኔ በጣም ስቃለሁና በዛ ሰዓት ሂዩመሬ ትንሽ የሆነ ወደ ጎን እንዲሄድ ነበር ጥፋለና መቼ ነው እንዲሄድ ነው አንቺላ you've never met me በዛ ጤነኛ በነበርኩበት ሰዓት so ሌሎችንም ሰዎች ማሰቅበት ዘመን ላይ ከዛ ራሴን ብቻ ማሳቅ ጀመርኩ በኋላ ስመጣ እንዴት ነው oh maybe እንደዚህ ማውራቱ it's not the best plan for me ግን I still find some of those things really funny like genuinely የሚያስቁኝ kind of ቀልዶች አሉ like so መቼ እንደሆነ ሂዩመርሽን በደንብ አይደንቲፋይ የምታደርጊው ልንገርሽ አንቺ የምትወጂው ሌላ ሰው ማይወደው ኮሜዲያን አለ that's your humor you like ሌላ ሰው በሙሉ ሳይሆን እምልሽ like it becomes a thing like hey, do you think this guy is funny ስትያቸው ሰዎች ይሉሻል ግን ላንቺ በጣም ያስቅሻል so I saw a few of those and I realized okay it can be sad or it can be very dark but it can also be very funny Nikki Glaser was talking about being the uglier sibling because she did a very good job of how it has changed her now no አሁን እሷ ልጆች ስታይ እህቷ በጣም ታምረው ኒኪ አሁን ለብቻዋ ስታያት she's not well no I think she's very pretty and attractive and like people who are far less prettier would have much more confidence the only issue is she's been compared her whole life and እሱን ኤክስፕረስ እያደረገች ነበር ግን it wasn't so miserable ስትሰማው ማለት ነው but it was just funny now it can be done like that like oh maybe it's me that's why I found it funny no she had a special እና ብዙ ሰዎችን ያሳቀች ነበር so I'm guessing it was funny so like as your friend no አሁን ያወራለው as a host ሳይሆን every time we get into terrible situations እያሳኩ ነው ከሷ ጋር horrendous situations either event ሄደን ለብቻችን walk ያደረግን ነው ማታ እና something can happen none of us has a guy with us ሞባይላችን ባትሪ ሞቶ ሊሆን ይችላል ምንም ነገር ቢሆን ምንም እናደርገው አይነት situation ላይ አይደለም ግን we're laughing the whole way there እየሳቅን ነው የምንሄደውና የዛኔ ነው የተረዳሁት hell is full of laughter የሚለው የዛኔ በጣም ነው የተረዳሁትና which brings me to my other question that was not professional of you በዛ ሰዓት so on as a manager of comedians this jokes you cannot make የምትላው ጆኮች አሉ ወይም ቀልዶች there are boundaries on stage መከበር ያለባቸው የምትላቸው yeah እኔ just my dream ምንድነው እሱ ፖይንት ላይ ስንመጣ ትንሽ ከባድ ነው ተቀደም to do comedy እኛ ሀገር ኦፍ ሊሚት የሆኑ ነገሮች ይበዛሉ ማትነኪው ነገር በጣም ይበዛል just normally like በጣም ሄልዚ ነው አሁን እንደ ወጣት just normally እዚህ ጀነሬሽን ላይ እንደዚህ ጀነሬሽን ተስማምተን ኖርማል ነው ምንልንበት ነገር ኖርማል የዚህ የተስማማን ሰዎች ራሱ ቪዲዮ ላይ ወጥቶ የሆነ ነገር ላይ ወጥቶ እንትን ሲያረክት ያለሻል ኦኬ በቃ ብዙ ነገር I think the biggest challenge እሱ ነው መሰለኝ አሁን እኔ my best jokes አሉ ፎንተኔ ውስጥ አልወጡም መቼም አይወጡም ኢትዮጵያ ውስጥ ይገውትሻል ያው እሱ ብዙ ሊያከራከር የሚችል አይነት ነገር ነውና ማይነኩ ነገሮች አሉ like as a society ይሄ በቃ የተስማማንባቸው ማናካቸው ነገሮች ይኖራሉ ለምሳሌ በሃይማኖት ምናምን አይቀለድም ፖለቲካ እንደውም አሪፍ ነው በተወሰነ ወርክልኛ ፕሮዳክሽን ማኔጀር አይሺ እንትን ነው ሞር እኔ እንደውም ፖለቲካ ነው የሚባለው ግን ከፖለቲካ ይልቅ ጀስት ኖርማል በቃ የሆነ ሰው ቶፒክ እንትን ብለሽ በፊት ፖለቲካ ይፈራል ምናምን ነገር አሁን ይኸው ስለሆነ ነገር ቀለለሽ የሰው እንትን የሚያስፈራበት ጊዜ አለ ገብቶሻል አይደል እና
ማትነኪው ነገር በጣም ብዙ ነገሩ ኦፍ ሊሚት ነው በቃ የሆነች ኤሪያ ላይ ነው የምትቀልጂው እሱም ላይ ላይክ የሆነ ነገር ዳይሴክት አድርጎ እንትን የሚል ሰው አለ ፈልጎ የሚጎዳ በቃ ፐርሰናሊ በቃ ፈልጎት ኦፌንድድ ይሆንና እንትን ለማድረግ ይሞክራል ያን ነገር አይ ቲንክ the biggest challenge እሱ ነው እኛ ደግሞ በተቻለ መጠን በደንብ በቃ ይሄ ነፃ የሆነ እንትን እንዲሆን we don't have በዚህ አጋጣሚ ይሄ ምንም አይነት ፖለቲካል ኢንቴንሽን የለንም ምንም እንትን እስካሁን ባለው ፒውር እንትን ነው ነፃ የሆነ እንትን ፕላትፎርም በቃ ሞደርን ስታንድ አፕ ኮሜዲን ፕራክቲስ ማድረግ ነው ጎላችን በጣም የሆኑ ነገሮች በጣም እንትን እስኪከለክሉን ድረስ we go there ግን እንዳልኩሽ ይሄ there are limits በቃ now we know there ሊሚቶቹን እናውቃቸዋል እና አንዳንድ ጆኮች ደግሞ አሉ ለምሳሌ በጣም ሚሶጂኒስቲክ የሆኑ ጆኮች ሊኖሩ ይችላሉ ሜቢ እንዴት ልበልሽ እነሱማ በደንብ ላንድ ያደርጋሉ እንደዛ ጆኮች ዳር እንደውም people are okay with it እና ሴት ኮሜዲያኖች ምናምን ስልሽ የነበረው I just በሆነ ሴንስ በቃ የሆነ ባላንሱ መምጣት አለበትና ነገርና የማርታ መምጣት ጊዜ ላይ በጣም ብዙ ወንዶች ኦፌንድድ ሆነው ነበር እና እኔ እሱን ኤነርጂ ፈልጌው ነበር በተወሰነ መልኩ back to my point እንትን ነው እኔም ማየው ምንድነው አንዳንዴ like አሴንትን በምትጠየቀው መጀመሪያ ፌስ የምታደርገው ስለሆነች እንትን አለው ለምሳሌ the intention ምንድነው ይችላል አሁን አንዳንድ ጆኮች ምናምን አሁን እኔ አክሰንት ጆክ አያስቀኝም ፌስ የአክሰንት ጆክ ምናምን ኢትዮጵያ ውስጥ ምናምን የሚሰራ አክሰንት ጆክ እኔ አያስቀኝም ኦኬ አያስቀኝም ምክንያቱም አንደኛ ኢታስታውን ትሬቨር ኖሃን ምናምን ካየሽው ብዙ ጊዜ በጣም ይሄ ሚስኮንሰፕሽን ነው መሰለኝ አሁን አዳዲስ ልጆች ምናምን ይመጣሉና ሲመጡ በቃ ያንን ነገር ይዘው ይመጣሉ since you are doing እንትን የአክሰንት ጆክ maybe be respectful ስለምታወራው ነገር ከዛ ኢንቴንሽንን ኖርማል አድርገው ከዛ በኋላ ደግሞ it has to be a joke ገብተሻል አይደል ለሲያና አንቺ በሆነ ቋንቋ በፈረንሳይኛ ምናምን ታውሪ ከሆነ የሆነ ማወራውን ነገር በፈረንሳይኛ ስላወራሁት ሊያስቅ አይገባም ያስ ኦኬ ገብተሻል ኖርማል ስቴትመንቶችን በአክሰንት አክሰንቱን እንደ ጆክ ምናምን ካረግሽው it will be offensive ገብተሻል it's offensive በቃ የሆነ it's clear በቃ your intention ግን sometimes እንትን ሊሆን ይችላል ፐርሰናሊ እኛ ጋር ብዙ የለም አክሰንት ጆክ ምናምን የሚሰራ ሰው የለም ማን አለ የለም እኛ ጋር ያላስት እንትናችሁ ላይ አልነበረም ማለት ነው ጀነራሊ እስካሁን ያለው እንትን ላይ አክሰንት ጆክ የለም እና ለቀልዱ አስፈላጊ ካልሆነ ለቀልዱ በደንብ ኢምፖርታንት ሆኖ እንትን ካልሆነ በስተቀር ይሄ እንትን አይደለም የለም እና እንዳልኩሽ በቃ ብዙ ነገር ኦፍ ሊሚት ነው ግን በተቻለ መጠን እኛ የሆነ እንዳልኩሽ በጣም ፒላር የሆኑ ነገሮች አሉ ሃይማኖት ብሄር ምናምን ካታን ፈልግም ሌሎች ነገሮችን በተወሰነ መልኩ ኢንቴንሽናችን ጤነኛ ነው ሌላ ምንም አጀንዳ ስለሌለ በተወሰነ መልኩ ፑሽ ማድረግ የምንፈልጋቸው እንትኖች አሉ the good thing ቅድም ያልኩሽም ነገር ክራውድ በደንብ አንደርስታንድ እያደረገ ነው በደንብ እያደገ ነው ሰው እየገባው መጥቷል ዳስ ሆፕ የሚሰጥሽ ነገር ደግሞ እሱ ነው በአካልና በቪዲዮ ያለው ዲፈረንስ ግን አሁንም ለኔ አስፈሪ ነው ግን ቪዲዮ ላይ የሚመጣው ፊድባክ እና so there's this comment it is very sorry it's funny አንዳንዱ ሰው እንትን ነው ይሄ በደንብ ያን ያልኩ እንትን አድርጎታል አሁን የኔ ስፔሻል ጊዜ ያኔ አንድ ሰዓት ሙሉ ጨርሻ ይወጣ አንድ የሚያስቅ ነገር የለውም how bro ማለት አንድ ሰዓት it's painful ለኔ የሆነ ነገር አንድ ሰዓት ለማየት you have the option እና ነገር እንትን ለማድረግና በቃ ሜቢ እንትን ነው አንዳንዱ ሰው መሰለሽ ኮሜንቱም እኮ የሆነ በጣም ዳርክ አድርጎ ምናምን ቲክቶክ ላይ በተለይ እንትን የሚያደርገው እንትን ነው ለኪ ኖቲስ እንድታደርጊው ከመፈለግ ነው እንጂ you have to react ለዛ ኮሜንት ለዛ ለማድረግ በጣም ባዶ ወርድ ይጠቀማል አሁን እንትና ሶስት ፈኒ አክቹዋሊ ማን ቤኪ ላይ ነው እኔ ምንም አይደለም የተስፋዬ ካሳጥንት ሾሎ ይጋና እኔ እሱን ያነበብኩ ቀን I laughed so hard ሪክሩት ለምን አናረጋው ወይ Saq Jam ጋር ሪቻውት አድርጉ በጣም ከባዱ እንትን እንደዛ ነው ኢትዮጵያ ውስጥ ሰው በጣም ፈኒ ነው ባይዘ the good thing is አይ ካሳቃ funny is funny man okay እና አንዳንዱ ሰው አያዩም like they don't see the video እና they comment ገና ቪዲዮ ሳይጀምር ፓንች ላይ አለው አይደል ስቶሪ አለው ፓንች ላይ አለው I'm trying to focus good. That was ሾኔው ጋር ያሳቀሽ
አስበሽው ምን ያህል ፕላን አውት ማድረግ እንዳለበት some people are just quick with it አልገባሽም ለኛ ከባድ ነው ግን ለነሱ በቃ ይሄ ነው አስበሽው on stage እንደዛ ብትባይ how would you respond to it I would die ና ግባና እዚህ ጋር I would die ስቴጅ ላይ ሲሆን ፓወር የለውም ባይ ዘ ወይ እንትን ሄክል የሚያደርግ ሰው no okay ክለር ሜቢ እንትን ሲያደርግ like you can attack you have the power ገብቶሻል ማይክ ስላለሽ የሆነ ጊዜ የሆነ ልጅ ሄክል ሊያደርገኝ ሞከረ like እና የሆነ ነገር ስል I think ሴክሹዋል አይነት ጆክ እየከለልኩ ጮኸ ልጅ ምናምን እዛ አዊሽ እሷ እናንተ ብትጮሁና ነገር ያደርጋል ተጣላ ማለት ነው ቀላል ነው እንትን ሳይለንስ ኮንፊደንት ከሆንሽ you can silence እንትን ግን ቲክቶክ ላይ ምናምን ደግሞ ኮንፊደንትን ባትሆን ሴኩሪቲ አለ ያ አሁን አዲስ ተሸክመው ይወጣሉ የምን ወሬ ነው የተከፈለው ለኛ ነው okay what is a joke that is too far for sure መቼም እንደዚህ አይነት ጆክ አልቀልድም የምትሉት as comedians I'm not gonna lie to you እኔ ብዙ የለኝም ሰው እንዳይሰማኝ ነው እንጂ መሳቀቀው አልለውም ብዬ ሳይሆን ያው ወደፊት እንግዲህ የሆነ ቪዲዮዎች ምናምን ካያችሁ ያው disclaimer I like entertaining all aspects of life ደስ ስለሚል ስለማይል ሳይሆን it's just how I think የሆነ ነገርሽለ ከዚህ በፊት if you don't like an idea so much you have to engage with it የሆነ ያህል ድረስ ተረድተሹ በቃ affected ሆነሽ እስክትወጪ ማለት ነው how I do it is I have jokes I will engage with it እና ቀልዶች ነው አሁን ለምሳሌ I have a lot of misogynistic jokes it's not that I'm not a feminist it's just I'm engaging with those thoughts no so ምን ይሆነ ሄዳል ሳትወጂ በግድሽ ብዙ ሀሳቦች ኢንተርቴይን ታደርጋለሽ ይሄ ኦፍ ሊሚትስ ነው እንዳይባል ምናምን የሚባል ነገር እንደውም የበለጠው ወደዛ ይገፋፋል ኮሜዲያን እንትኑ ነው የምትፈልግ you the reaction the backlash ምናምን backlash ያለው ኢፌክት ምናምን the damage ምናምን አስበሽ ትያለሽ እንጂ ቀደም እኮ እንዳልኩሽ like በቃ just ሰዎች ማይሉትን ነገር just አውጥተሽ እንትን ማድረግ ነው ፖይንቱ አይደል ስለዚህ you want to say በጣም አንቺ ያመንሽውን ያሳቀሽን ነገር ሁሉ ማለት ትችያለሽ ግን you can't ማለት ትፈልጊያለሽ ግን ያው በቃ at the end of the day ለሰው አይደል የሚቀለደው ደግሞ እነዚህ ሰዎች ጊዜያቸውን ገንዘባቸውን ሰጥተው ነው የሚመጡት ስልካቸውም ቢሆን ብቻ በቃ የሆነ እነሱ ሳክሪፋይስ ያደርጉ ነው ጊዜ እየሰጡሽ ነው ስለዚህ at the end of the day some consideration is necessary ለነሱ ማለት ነው it might be offensive to them የሚለው ነገር at least የምታቂያቸው offensive እንደሆነ የምታቂያቸው ነገሮች avoid ማድረግ ይቻላል ብዬ አስባለሁ you know how they react for certain እንትን ነው ስለዚህ ሪአክሽኑ ካልፈለግሽው አለ ማድረግ ነው tone it down I'm kind of looking forward to አሁንም say extreme ideas አሉ in your society ውስጥ red pill ማልሹ feminism ማልሹ to the extreme push የሚያደርጉት ነገር አለ how do you deal with it on stage I don't think I have enough stage experience for that okay can you rephrase your question I think she has and feminism jokes yeah and I was there as one of the audience when you asked feminism which ከባድ ነው by the way እንዴት ነው if you're trying to the question internet ላይ ብዙ ምትዊ ከሆነ delivering the nuances is harder than I expected it's extreme ideologies የሚራመዱ ሰዎች and when you make a joke based on that extreme idea and then response on handle የምታረጉት ነው ጥያቄው አሁን እሷ the first stage ላይ she actually asked are there feminists I was disappointed by the lack of turnout not gonna lie it's አንቺ በፊት እኮ ተሰርበዋል ፌሚኒስቶች በአጠቃላይ don't you remember the dark comedy መጣና that's the point በየቀኑ ነው የምንሰደበውና like oh no like አልመረጠማ አይወልሽ he came እንዳለ ታስጠላላችሁ አለ yes exactly ስለዚህ አሁን አንቺ መተሽ ከሱ በኋላ if you asked us if we're feminist question mark ነው do I care can I say something እንትን ነው by the way is the topic I'm trying to educate myself በደንብ ራሴን educate I'm open ማለት I'm not እንደዚህ እንትን ማድረግ አልፈልማት I know male feminists maybe it's some እናንተ የምታውቋቸው male feminists if I know them as a friend as a male friend because I will tell you that are they really feminists or not trust me on this okay maybe ከቶፒክ እንዳንወጣ ነው እንጂ okay they are not ለምን ተወተከልሽ they are faking it በቃ ይሆናል አይደል they don't want to እንትን ለማድረግ እዚህ ጋር ያለው ኤነርጂ ወይ ደግሞ ይሄ ያለ maybe እንትኑ ነው like ፌሚኒስቶቹም ጋር ያለው እንትን it's rough የሆነ አይነት እንትን ያለው when you disagree
ቀስ ያልሽ እኮ እንትን ያልሽ የሆነ ሚድል ግራውንድ ከመምጣት ይልቅ አይነት ተለይቶች ጋር ያለው እንትን I think I disagree strongly disagree ነው ማለት ኦኬ መጣልሻል የሆነ እንትን አይነት ነገር ነው ያለው ስለዚህ በዛ መልኩ እንትን ያደርጉትና እኛ ጋር ሲመጡ እኔ አልወድም እንደዛ አይነት ባህሪ ነው ማቃቸው ልጆች አሉ እዛው እኛ ጋር ሲመጡ የሆነ ጊዜ ሊሆነች ነበር እንዲያወራን ከሆነች ፌሚኒስት ጋር በጣም እየተከራከረን ነው በገባኝ መጠን እኔ am educating myself ነገር ነው በጣም እየተከራከረን ከዛ አወራና ልጅቷ ሄደች አይነት ነገር ተጀመረ እዛው ነው ዋይ ብሮ የእንኮ ቅድም ማለት ትችል ነበር እና ነገር አይልኩና ባክቱ ወይ ሆንት እንዴት መሰለሽ እኔ እንትን መሆን መጀመር አለበት ብዬ አምናለሁ ላይክ ወደኛ ደግሞ ሳመጣው ኢንክሉሲቭ ሳይሆን ይሄ ስለሆነ ነገር ማት የሆነ በጣም ቅድም ያልሽው የሚያስበል የሆነ እንትን አይነት ቶፒክ አይደለ ፖይንቱ እንደዚህ አይነት ቶፒኮችን we have to entertain በጆክም ይሁን በግጥምም ይሁን ምናምን ነገር okay let's make fun የሆነ ዴቭ ሻፔል ምን አይነት ነገር ሲያወራ ማለት ነው okay let's make a joke about feminism it might be በሆነ ዲግሪ offensive ምክንያቱም ስለ ወንድም ስለሆነ ስለ መንግስትም ስለሆነ ነገር እንትን የሚደረግ to some degree እንትን ሊያደርግ ይችላል ማለት አሁን መበሻሸቅ ምንድነው አሁን እሷን ሳበሽቃት አንቺ ትስቂያለሽ maybe ዲግሪውን we have to እኔ ቢያስቀኝም የምጎዳበት ሌቭል ደግሞ አለ ያሱ አለ ለምሳሌ የሆነ ሬፕ ጆኮች አሉ ግን የሆነ ሬፕ ቪክቲም ላይ ምናምን ነገር ያን ነገር ምትምታረጊ it's too far በትክክል እንትን ያደርገዋል it might just lead them to something else ግን my point is as እንትን generally ኖርማላይዝ አድርገን just ስለዛ ነገር እንትን ስናረግ ገና አይደለ እኛ ሀገር በጣም እኮ እኛ ፎርዝ እንትን አራተኛው ዌቭ ላይ ነው መሰለኝ መቶ ያደርግን ያለነውና ግን ብዙ ማውራት ይቻል ነበር ፖይንቱ ግን ኮንቨርሴሽኑ ገና ነው ግን ደግሞ there are some actions that are being taken that are ahead of the society ነገር if I'm like is that clear ነገር እድል ለመስጠት ምናምን መንግስት ይሞክራል አይደል ያ በቃ ኢንተርናሽናሊ ዓለም የደረሰበት ስለሆነ ግን ያው ሶሳይቲው ደግሞ ቪው እዛ ጋር አልደረሰም ግን I think blaming the society is wrong ለኔ ቀደም ያሰብኩ ነበር blaming ሳይሆን ይሄ it's an observation okay maybe እንዴት ልበልሽ መሰለሽ ለምሳሌ I have a Christian values I grew up in ቀደም እንዳልኩሽ የሆነ ገጠር ላይ የሆነ ሰው የሚኖረው እንትን ብቻ የምታስቢው የምታረጊው የሚኖርሽው ነገር ነው ስለዚህ I have like የሆነ ሰው አስቢና የሆነ small down perspective ያለው ሰው ክርስቲያን ቫልዩ ያለው ሰው ከዛ ፌሚኒዝም እዚህ ፎርዝ ዌቭ ላይ ያለው ሰው እነዚህ ሰዎች the only thing they can do is ይሄኛው ሰውዬ like personal እኔ ያረኩት እንዳለው ኦኬ በተወሰነ መልኩ ኦኬ ለስማ ይሄን ነገር ምንድነው የምትይው ምናምን ነገር ብሎ እንትን ካለ he just የሆነ መሃል መንገድ መጥቷል ማለት ነው የሆነ ስቴፕ መጥቷል ገብቶሻል አንቺ ደግሞ እንትን ስለዚህ ይሄ ኤሌመንተሪ እንትን ማለት አይደል እዛ ጋር ነው የምትጀምሪው ማለት ነው ከዚህ ሰውዬ ጋር በጣም በቃ ለምሳሌ ፌሚኒዝም የሆነ ጋፕ አለ እንዴት ነው just generally achieve ማድረግ የሚፈልገው ነገር አለ አይደል achieve ማድረግ የሚፈልገው ነገር ውስጥ ፐርሰናሊ እኔ 80% እስካሁን ባለውበት እንትን 80% of the things ምንም የሚያከራክር አይነት ነገር አይደል ያለ ምንም እንትን የምትስማሚ ለምሳሌ ዶሜስቲክ አቢዩዝ ምናምን ያያልሽ ምናምን ብትመጪ እዛ ላይ ከተከራከረሽ ያ ሰው ዝናት ጤነኛ ሰው አይደለም ወንድም ሴት ከተሸራ በጣም ያግባባንና በጣም ፕሮግረስ እንድናደርግ የሚያደርግ በጣም ትልቅ ሩም አለ ግን ያንን ሩም ይሄ እንትን አረጋ ከተሸራ እንትኖቹም ጋር ፌሚኒስት ወይም ደግሞ ፌሚኒስት ነኝ ብሎ የሚያስበውም ሰው ጋር ያለው ኤነርጂ that's the barrier ብዬ ነው ማስበው እዚህ ሰው ጋር ያለው እንትን እንዳለ ሆኖ ማለት የኔ ዲስአግሪመንት the goal has to be የሆነ ለምሳሌ ባንቺ ጠይቀሽ ነበር የሆነ ባለፈው ዩር ፒስ ግጥም ላይ የነበረው ፒስ why do people have to be feminists ምናምን ብለሽ ነው ጀመርሽ okay it's nice it's arif ይችላል የሆነ ሌቨል ላይ ተጀመረው ያ ነገር ገብቶ ይችላል ኦኬ ለምን የሚለውን ለመግለጽ ያህል ፌሚኒስት መሆን አለባችሁ ምናምን ነገር ሳይሆን of course you have to be feminists just አይደለም no we don't have to be belief how do I put this ከኮሜዲ ጋር ማነጻጸር እንችላለን ከቅድም ካልከው ዲስአግሪ ያረኩትን ነጥብ አንዴ ልንገርና እንዴ how these things come to this place የሚለውን እናውራ አሁን ለምሳሌ አንድ ፌሚኒስት ጧት ተነስታ ይሄ ሲያስጠላ ያልቻ መጣ ገባ what happens is ብዙ
አንደኛ ነገር like the basic question እንደሆነ ነገር ምንም አይነት የወንድና ሴት conversation ላይ if the guy you're talking to could choose the gender at birth የራሱን የሚወለድበትን would he choose to be a woman ነው would you choose to be a woman ጧት አንድ ቀን እድሉን ቢሰጥህ አምላክህ ለምን physical pain ምናምን ተው ለምን why wouldn't you choose to be a woman maybe እኔ ማቀው ወንድሞን ሊሆን ይችላል ገብተሻል all I know is identify የምታደርገው ከዚህ ሰው ነው maybe አሁን ከኖርኩት experience ጋር ስለሆነ it's very የሆነ የተለየ እንትን okay maybe it's a wrong question ያንን ነገር እንትን ለማድረግ I can tell you why I would choose to be a man safety okay that's understandable ናቸው አይደል so ከእንደዚህ ቦታ እንጀምር ቢባል conversation it makes sense ግን ጧት ተነስተሽ አንቺ experienceሽን አስቢው ቦርሳሽ እንደዚህ ይዘሽ ጎንበስ ብለሽ ምናምን የሆነ ቦታ ደርሰሽ ከዛ ቲክቶክ ለመስራት አንድ ሴት ማለት ነው ቲክቶክ ለመስራት she has to be pretty funny or like likably ugly does that make sense you're ugly oh my god ሳይሆን like you're entertaining in some way and I would watch more than እና የሆኑ ቦክሶች ቼክ ታደርጋለሽ ከዛ ለሐሳብሽ ቲክቶከር መሆን ማለት ደግሞ አትታይም remember ቤቲ መጀመሪያ ምንድን ነበር መሰራው ግጥምና አክቲንግ ነበር መሰራው አይደል ኦኬ ቤቲ የኛ ቤቲ የኛው ምንድን ነበር መሰራው ግጥምና አክቲንግ ቪው ነበራት አልነበራትም ለፓሽን as a female መኖር በጣም ከባድ ነው ምን ይሆናል ከዛ በኋላ በጣም ብዙ ምሬት ያጠራቀመች ሴትዮን መተህ ሐሳቧን እንደምንም ብላ በቃ ዛሬ ልግለጽ ብላ ትመጣለች ፌሚኒዝም ጥሩ ሙቭመንት ነው ምናምን ብላ ታወራሽ በሰላም ማለት ነው ኮሜንት ሴክሽኑ ያብዳል ሲጀመር እንደዚህ ለብሰሽ ሲቀጠል እንደዚህ ስትንዘላዘይ ቤተሰቦችሽ ያቃሉ ወይ አለባበስህ አስተሳሰብህ everything scrutinized ይደረጋል ከዛ በኋላ everything but the point yes the natural way to react when I can't judge that naturally አሁን የሆነ ነገር እየተደበደብሽ ወይ ደግሞ ይሆናል እንትን የተደረገ ይሄ በጣም ካልሆነ ሪአክት ማድረግ አይቻልም አይደለ ይሞከራል ሳይሞከር ቀርቶ አይደለም አሁን I think you guys are saying the same thing we are the same thing እኔ ፖይንት መሰለኝ እንትን ነው like ምንድነው አርጎል አይደል አንዳንዴ ማተር የሚያደርገው አሁን ለምሳሌ ኖርማል በስራም በምንም ምንድነው አቺቭ ማድረግ የምንፈልገው ነገር ነው የሆነ ነገር ላይ አይደል ማስተማር no I just normally የሆነ ስራ ሲሰራ okay we have to get this money አይነት ነገር ከሆነ እሺ there is some goal አይደል በቃ there is some goal I just want to see አሁን ለምሳሌ በጣም እህቶች አሉ ማለት በጣም ከጩጬነት ጀምሮ እኔ የቤት ሳላቅ ነኝና በእህቶቼ ምክንያት just fight በጣም የሆኑ ትልልቅ ሰዎች ና ወይ በድንጋይ ባር ነገር even man ቀደም ራሱ like let me tell you about the feminism በትክክል እንዳሰብ ያደረገኝ ሞመንት ልንገርሽ እኔ በጣም ወክ አደርጋለሁ every day ወክ ሩቲን አለኝ ነው የቀደሙ ፖይንቴ እንዳረሳ እሺ this is the moment ማለት በፊት okay I was like just normal some small town typical እንትን አይነት ሰው ማለት እሺ ከዛ ወክ አደርጋለሁ ሁሌና በጣም ረጅም የሆነ አጥራለ የሆነ ኮሌጅ ምናምን አጥራለ እና ወክ ሳደርግ በጣም የምጠላው ነገር I just don't ራይድም ውስጥ ታክሲም ውስጥ ነገር I don't want to talk ሆነ ሰው ጋር በጣም ስሞል ቶክ የሚሆን ኢንጌጅ ማድረግ አልፈልግምና ስልኬ ዘግቶላ ኤርፎን በበቂ ሁኔታ አላረጀም I love small talk now ብቻ ኢንጌጅ ማድረግ አልፈልግም ነገር አውርተናል ብዬ ነው እንደዚህ እየሄድኩኝ ብቻዬን ነው የምሄደውና መኖሪያ ሰፈር ስለሆነ የሆነች ልጅ አያታለሁ አይከንሲ መንገድ ላይ ምናምን ወክ እንትላችን እንግዲህ እና was እንደዚህ ሰው ሰዎች ይለክፉታል እና was counting ምን ያለ ሰው ያወራት እንደነበር ማለት ነው እና ከዛ ጫፍ እስከዚህ እስክትሄድ ድረስ I mind you 11 ተኩል ነው it might be 30 40 ደቂቃ ወይ 20 ደቂቃ ወክ ቢሆን ነው like እንትኑ እሺ ከ20 እስከ 40 ደቂቃ ባለጋ በ20 ደቂቃ ውስጥ this is real story by the way የምር በጣም በቃ የገረመኝ ፖይንት ነው እና አይ አሴሜን ደግሞ በደንብ ይሄ የተረዳህበት አይነት ፖይንት ነው አይን ገለጠላት ብዙ ፖይንት ላይ ተከራከሪና በቃ የሆነ you can't deny something እና አራት ጊዜ እኔ ፐርሰናሊ በጣም ከመጣለው ፖይንት ነው የተነሳው ልሽ ገውት ማለት በጣም ብዙ ነገር ማለት ግን for me personally this was an issue ሲምፕል ነገሩ ነው ልሽ በቃ ማውራት አልወድም ከሰው ጋር በጣም እስማይ በጣም ፈልገው ታይም ነው ፕሮባብሊ ልጅቷንም አይቻታለሁ ብዙ ስታረክ ስለዚህ በጣም የምትፈልገው ሞመንት ነው እሺ እንደዚህ ወጣ አራት ጊዜ በ20 ደቂቃ ውስጥ የሆኑ ማትፈልጋቸው ሰዎች the approach ይሆናል በእውነት የምራቸው ለኤንጌጅመንት በትክክል ማለት like የሆነ አይነት ጎል ኖራቸው like እኔን ኮነ ሜቢ መንገድ ነው ሊጠይቀኝ የሚችለው
or something ምናምን ነገር ወይ ለማኝ ነው approach ሊያደርግሽ በጣም I don't know maybe እንዴት አድርጌ እንደማረጋ makes sense how can በቃ የሆነ በሃደቃ ውስጥ አራት ማትፈልግ ዲስተርብ መደረግ በዛ ሌቭል እና እንደዚህ እጅ መያዝ ምናምን ነገር አለ ደግሞ ይቀፋል ባይ ዘ ወይ የኛ ነው እንትን ኮሚኒዝም የሚሰራው የሴት ቦዲ ላይ ነው የኛ ነው እና እንደዚህ ነገር አለና እናንተ ደግሞ ወደ ክፍለ ሀገር ወደ ገጠር ምናምን አኖራችሁ ከሆነ በጣም ቅድም የሆነ ጊዜ ያየ ለምሳሌ ፈርስት ዌቭ ሰከንድ ዌቭ ላይ የነበሩ ጥያቄዎች አሉ አይደል እንደዛ ጥያቄዎች ሞስት ኦፍ እንትን ላይ አልተመለሱም ሜቢ ፕራዮሪታይዝም እናድርግ አንዳንድ ከዛ በጣም ጀነራል ሆነና እንትን ነው ለምሳሌ ክፍለ ሀገር ላይ ሴት ልጅ መሬት ምናምን የማይሰጥበት ኤሪያ አለ አሁን ኖርማል ኢትዮጵያ ውርስ ምናምን ሲደረግ ለወንዶቹ ብቻ ይሰጣል ለሴቶች አይሰጥም ይችላል ይሄ ያኔ የሆነ አመታት የተመለሰ ምናምን ጥያቄ ምናምን ነገር በሚን ታይም እንትን አለ የወረዳውና የቀበሌው ምናምን ሀፋፍ ሴቱ ሴት ምናምን ተከፋፍሏል እኮ ግን በዚህ ሌቭል እንትን ያለ ነገር ኦኬ ያልተቀየሩ ነገሮች አሁን በጣም ገና ነው ሜቢ አሁን እንትን ምንለው ፖይንት ያው ኦኬ አላማ መማማርና ወደ ተሻለ ቦታ መሄድ ነው የፈለኩ ነገር ሜቢ አንዳንዴ የሆነ ጎል ካለ ሜቢ እኔ the best way feminism forward ይሄዳል ብዬ ማስብበት እንትን ቲም ወርክ ያስፈልጋል ነው ብዬ ማለት ያለዛ I don't think so ለምን መሰለሽ ሜቢ የኔ belief ነው ምክንያቱም የሆነ ለሁለት ምናምን ሲሆን ኦኬ እዚህ ጋር እንትን አለ በጣም ፕሮግሬስ ያደርጋል ያኔ ከዛ ምን ታደርጊያለሽ ጎሉ በቃ ጎል ተመሳሳይ ጎል አለ ለምሳሌ እኔ የሆነ ፕራዮሪቲ and team work ለምሳሌ ሴት ልጅ መውለድ ምናምን ትፈራለሽ እኮ ትሻለ አስከም የምር ያስፈራል በጣም ነው የሚያስፈራው ጀስት ማት ዝም ብዬሳይ አይደለም ሩቅ ሳትጂ የራስሽን ጓደኛ ኮንዶለንስስ ተናገራለሽ ማለት ላይክ ታያለሽ ወለድኩ ምናምን ብለውሽ ወንድ ሴት ሴት በርቺ ጽናቱን ይስጥሽ I have my nieces አሁን ጩጮች አሉ ምናምን ስለዚህ every man ማንኛውም ሰው ወንድም ምናምን ቢሆነ አሪፍ ፊውቸር ይፈልጋል ይመስለኛል ሜቢ እንትኑ ነው ይሄ assumption በቃ ያለው assumption አለ ተራራቅንና ይሄ አይነት ነገር ሆነና I think እኔ እንደዛ ነው ማስበው ሜቢ በሚያሳዝን assumption every ወንድም every አባትና every እንትን ለቱ ወይ በቃ የሆነ ነገር አለው ሌላውን ነገር እንትኑን ተተሹ just for the sake of ለራሱ ብሎ አሪፍ ወርልድ ምናምን ነገር ፌር የሆነ ወርልድ ምናምን ይፈልጋል how ወደዛ የሚወስደን የሚለው ነገር ሜቢ ትልቁ ኢሹም ሆነ ያለው እሱ ነው ኮንቨርሴሽኑ I think ከምን ሄደ መሰለ አሁን ለምሳሌ ለኛ አሁን ቅድም እንዳለው መሬት መውረስ የማይቻልበት ሀገር ላይ conversations sometimes they take a different turn from what we wanted initially ምክንያቱም በቃ እንትን ወደዛ ተገፋፍተት ጥያቄሽ አሁን ለምሳሌ let's say ስለኛ አሁን ስለ ሳቅ ጃም ልናወራ ነበር የተቀመጥነው ከዛ ግን ስለ ፌሚኒዝም እያወራን ነው ገብቷል አላማ አንተን እንደገስታ አድርገን we will have any conversation ነው ስለዚህ it's fine አሁንም አይደል ግን አሁን ትንሽ ወጣ ያለን እኔ እናንተ አቃመወራወር እንጀምራለን ገባ ይሄ this is not unheard of አይደለም ሰዎች አብሶ ይሄ ናቲ የኛ ገስት የነበረው እንትን ላይ what was the title አስታውሺኝ imposter syndrome ላይ የነበረው ናቲ he said አሁን engage ማድረግ ቀንሻለሁ ለእንደዚህ አይነት ነገሮች ለምን ተጽፎ ስታነቢው ደም ያፈላሽ ነገር in context ሰው ቢነግርሽ it would be like okay I guess ብለሽ ምዘዩ ነገር ይሆናልና when it comes to these platforms I think ጥሩ ነገር እንደሚያመጡ ሁሉ የምትፈልጊው ሰው ጋር ያቀራርብሻል ወዘተረፈ ግን እኔ አሁን my favorite creators my favorite people I used to enjoy like የጻፉትን ለማንበብ ቪዲዮ የሚሰሩትን ለማየት ምናምን eventually ከህዝብ አይን ይርቃሉ ምክንያቱም በቃ ማንንም ሰው እንደዛ ቢዙ መደረግ አይችልም it's impossible for you የሆነ አላማ አለኝ ብለ ጀምረህ በዛ ሌቭል አቢዩዝ መደረግ for like ለሁሉም ሰው ለሚጠቅም ሐሳብ በዛ ሌቭል አቢዩዝ መደረግ ማንንም ሰው አይችልም ከዛ ደግሞ ያው የኢንተርኔት ላይ ያለው የኢትዮጵያ ህዝብ እኔ ከብደኛል ሌላው ሰው በጣም ይሻላል እኔ አሁን ታውቂያለሽ my favorite people የተፈርሰው I think the problem is ወደ ቀደም ላወራልሽ the assumptions አሉ አይደል በጣም wrong የሆነው ነገር እሱ ቀደም ያልኩሽ ነበር any ወንድ ስልሽ like okay 99% of እንትን ቀደም ያልኩሽን ነገር ፊውቸር ይፈልጋል እኮ ገብቻለሁ trust me ይሄ assumption ነው maybe assumption በጣም እንትን አደረገ አይዳረገው ነገር ይሁን በጣም እንትን አደረገው ነው አይ አንተ በጥሩ ኢንቴንሽን ተነስተ ነው ያወራ ያለው no intention ብቻ ሳይሆን
I said 99% or ምናምን percent እኮ ግን እሺ a high percentage ለማለት ፈልገ ነው a lot of men most of the men let's say ከነዚህ ጋር ለምን አንሰራም ነው ፖይንቱ ይችላል ከነዚህ ጋር ከሰራ እንትኑ ነው አይደል አሁን ይሄ ምንድነው ይሄ ክሊክ የዝምታ ጉዳይ ነው አሁን ለምሳሌ አንተን ሃው ሚለው ነገር ላይ ነው ስቲል ክሪል የሆነ ነገር ያላገኘ ነው የሆነ ቪዲዮ ይሄን ሰሞን ሰርኩሌት አድርጎ ነበረ like I think 6-7 months ago ይቀርታ ይሆን So it's this guy when you and the maid are the only ones left in the house እና ሻወር እየወሰደ ቪዲዮ ሰርችበት ነበር እና ፎቶ አቀብልኝ ይላትና ይስባታል አሁን this issue has actual human consequences hello we know a lot of women ሰራተኛ ሆኖ ተቀጥሮ ልጅ ይዘው የሚወጡ ፈልገውት ሳይፈልጉትም same situation ላይ and አሁን እዛ ላይ ስትቀልጂ you could do it in two ways in a way that's advantageous to the victim ልታረጉ ትችላለሽ in a way that could tell her how to keep herself safe እየቀለድሽም to tell her you could do this and this and this and ይበሆን እንዲያርጌ ራስን ሴፍ አረጋለሁ ልትይቻለሽ or you could make her the butt of the joke and the victim you remember the anten joke የሆነ ሰይፋ የሆነ ጆክ እየሰራ የሆነ ከሰራተኛዋ ጋር ምናምን አይነት ነገር the best እሱን ጆክ she dumped him ከዛ no እንደዛ ሳይሆን she dumped him for the ዘበኛ ተዝካለ መጀመሪያ ብቻ like እንትን the way he tone ስናረጋው okay let's have a consentful የሆነ relationship እንዳላቸው እንትን እናርግ that consent ራሱ ትልቅ ነገር ነው እሺ የመጀመሪያ ፍቅረኛ ሰራተኛዋ ነበረች እሺ leaves exactly for the other guy in the house okay ከዛ አይነት ነገር ሆነ እሱን ነው የምልሽ አሁን that's a very respectful እና aware of the fact yes the other way of making a joke demo እነዚህ feminist ሴት ስለዚህ ሲያወሩበት comment sectionን ስታይ ደግሞ ምን ያህል the other percentage of the society ምን አይነት ሰዎች እንደሆኑ ታይበታለሽ የሚያመጡት joke ከሰንቱ ምናምን አይደለም እኮ አሁን እኔ ችግሬ አሁን ለምሳሌ የኢትዮጵያ ህዝብ በሙሉ ወታደር አይደለም አይደል yes by the same token የኢትዮጵያ ህዝብ በሙሉ ኦንላይን አይደለም which means online ያለው a certain sample size ነው ብላችሁ አስቡት አይደል ያ sample size flawed ነው ምናምን የፈለገ ነገር መባል ይችላል still a representation ነው of the society ይሄ representation እንደዚህ አይነት engagement የሚሰጥ ከሆነ አብሶ like ስለ ፌሚኒዝም ማወሩ ሴቶች ራሱ ኮንቴንት መስራት የሚከብዳቸው ቦታ ላይ ነው ያላቸው ሴቶች ብቻም ሳይሆን ወንዶች አሁን ለምሳሌ ምግብ የሚሰራ ሰው ያለ እኔ የምወደው ነግሬሻለሁ አይደል እንዲህ ነው ካሜራ ምግቡ ብቻ ነው የሚታየው ስድብ ኮሜንት ሴክሽኑ why የሚያሳዝነኝ ፓርት ምንድነው ተቀለሽ these are the people that have access to educate themselves ኮሜንት በሚያደርጉበት ሰዓት the same internet google ያለበት so a blissful ignorance no purposeful ignorance no I could choose not to see you as a human እሱን ነገር ደግሞ አይደል yeah I understand እና እኔ በጣም ማለት ነው ሰውን ሪፕሬዘንት አያረግም ስትልም for the people who engage want to change or who want to educate themselves there has to be የሆነ በጣም ሴፍ የሆነ room ምክንያቱም በጣም አሁን ከብዙ ልጆች ጋር on personally በጀማ ምናምን እናወራለን ስናወራ ይገብቻል አይደል የሆነ እንትምትይበት እንትን አለ ግን እንትኑ የለም just የለም ልጅ ፈልጌ ሳይሆን አይ በጣም unfair የሆነ ሪኩዌስት ይመስለኛል the least safe ከሆነው ግሩፕ ሴፍቲ ስጠኝ ብሎ መጠየቅ ነው ሴፍቲ ሲሽ ያ ሴፍቲ እኮ አይደለም የእንትን ሴፍቲ ሳይሆን ነው የሐሳብ ሴፍቲ the least ያለው ሴት ላይ ነው ሴት ጋር ነው እኮ ነው እንዴት መሰለሽ ቅድም ካልኩሽ ፖይንት ጋር እንዲገናኝ ነበር የፈለኩት ኖርማሊ ይሄ ራሱን ለማስተማር ፍላጎት ያለው አንድ ሁለት ነገር ላውራሽ ሜቢ እንትንም ተቆራርጦ ወጥቶ ደግሞ እንትን ሚስሊዲንግ ነው እዚህ ላይ ሐሳብ መስጠት ሰዎች ሙሉ ነው ይውትና እስካሁን ድረስ ቆይተ ሙሉ ነው ይውት ካልካ ያላዩት እሺ አይ ይሄን ቶፒክ ላይ እንትን የሚያደርግ ሰው ብዙ ጊዜ ዱዌት ያደርግና ላይክ አንዳንዴ ላይክ ካረፍተ ነገሩ በኋላ ያልሽው ወይ ከዛ በፊት ያልሽው ነገር ላይ ነው እንትኑ ያለው ሐሳቡ ኮንቴክስቱ ያለው ማይ ኮንቴክስት ምን መሰለሽ ነው እንዲታወቅ በየምፈልገው ነገር ሜቢ ክፍተት በያየውት ነገር 10% በጣም ብዙ በቃ የሆነ ያንን ነገር the same goal ያላቸው ሰዎች አሉ ላይክ ይችላል በጣም አሉ ይሄ ነገር መታመን አለበት አሉ እሺ ግን እነዛ ሰዎች ጋር እንዴት ኢንጌጅ እናድርግ የሚለውን ነገር ፊገር አውት ማድረግ በጣም ጸደ ስቴፕ ይመስለኛል እሺ ይችላል ስለዚህ ከነዛ ሰዎች ጋር የሆነ ለመቀራረብ መሞከር ኦኬ you have to be this way አትመን አይነት ነገር ሳይሆን let's have like a middle ground በእንትን የሚወራበት ማለት ከዛ በኋላ ኦኬ ይሄን እናርግ let's say this day ማርች እናርግ ምናምን ብትይ የሆነ እኮ ነገር ስታብሊሽ አድርገናል እሺ ገብቻለሁ አውል ማርች በዚሁ አውል እንትን ይሆናል ካልሆነ ግን I have የሆነ አይነት ምንድነው
የፕሬጁዲስ ወይ ደግሞ የሆነ ስቴሪዮታይፕ ነው ያለኝ ስለዚህ whenever you say እንትን ኖርማሊ አዲስ አይዲያ ሲመጣ ሰው ዲፌንሲቭ ሆና የሚጠብቀው እንትን ይሆናል ግን ፕሮግረስ ደግሞ የሚመጣው በዛ አይደለ ላይክ የሆነ ሰው ኢቨንቴኮች ማዘጋጀትና ይጋራ አላማ በቃ ግዴታ ነው የሆነ ወይ ተመጫለሽ ለኔ ለማስረዳት ገብቶሻል በጣም ወይ አድቫንስ አልተመጣም ብያለሁ አስብ I'm sorry I really don't think so okay maybe ሱ ላይ እንትን ለምሳሌ አሁን ለምሳሌ tell me like ይሄ feminist content ያየው አንድ ነገር ንገረኝ ሙሉን ለሰዓታት አሁን ለምሳሌ በጣም የምትወዳቸው ስፔሻሎች አሉ አይደል አንዴም ሳይሆን ሁለቴ ሶስቴ ታያቸዋለህ አይደል ግን like 30 ደቂቃ የፌሚኒስት ኮንቴንት ያየው ወይም ደግሞ የኛ ሀገር ፌሚኒስት ኮንቴንት ይሰራሉ የሚባሉ ሴቶች ሁለት ጥቀስ ቢባል ብዙ ሰው መጥቀስ አይችልም ለምን አይዲያውን ራሱ ነው avoid የምናደርገው ከዛ በኋላ ኦፒኒየናችሁን ግለጽ ሲባል of course ሁሉም ሰው ይገልጻል the issue I have with this ከዚህ ባለፈው ነው ይሄ ነገር የተማርኩት አላልኩሽ so you have to engage with it to a certain extent ምን እየተፈጠረ እንዳለ at least ለመናገር ለምን እንደሆነ ነገር ለማስተማር ሳይሞከር ማለት አልተሞከረም ማለት አይቻልም ግን ምን ሆነ የሰርተን ስቴፕ ሁሉም ሰው ዘለለና አሁን ያለንበት ቦታ ሴቶች ይደጉ ስትሉ እናንተ ወንዶች መጀመሪያ የበታች ይሁኑ ነው የምትሉት ኮንቨርሴሽን ነው መጀመሪያ ወይም ደግሞ ይሄ ከሆነ ኦርጋናይዜሽን ጋር ተያይዞ ይመጣና ሰዎቹ እኛን ፊት የማያደርግ አይነት ፌሚኒዝም የሆኑ ድርጅቶች ላይ አፕላይ ለማድረግ ይሞክራሉ ከዛ በኋላ ከሱ ጋር ኢሹ ይኖርና ሌሎች ኮንቨርሴሽኖችን በር ይዘጋል ይሄ a lot of things ከዚህ ጋር associated ተደርገው ሊቀርቡ ይችላሉ ግን at the same time I feel like if you think ይሄ የኤጁኬሽን ኢሹ ነው ብለህ ካሰብክ I think ኤጁኬሽን ስለ ራስን ኤጁኬት ማድረግ ማለት ነው እና ማቴሪያሉ እንደ ኢንተርኔት አለ በእኛም ሀገር ፌሚኒስቶች ብዙ ተሞክረው ቀደም እኮ ብለሽኛል እኮ like ማቴሪያሉን አንብበሽና ከሆነ ሰው ጋር እንትን ስታደርጊ ያለውን ዲፈረንስ እኮ እንትን ታደርጉ አይደለ that's the reason እኮ ኤዱኬት ማድረግ እኮ ማለት አብረሽ maybe as a society አሁን ደግሞ እኛ ሀገር በደንብ መሬት ሊወርድ በሚችል መልኩ ወይም ደግሞ ማወቅ ብቻ ምንም ፖይንት የለውም ማለት ነው ዛሬ ኢቨንት አለ I think ዛሬ ፌሚኒስት ኢቨንት አለ የት I'm not sure ዛሬ ወይ ነገ ኖቬምበር 14 ተቀየረ ኦኬ ከሄዳችሁ ሴት ማለት ነው absolutely going okay እንትን ነው ጊዮን ያለው I think so አይደል okay best እናስብ አሁን a point I wanted to bring ይቅርታ was podcast ነው ለሱን ቀይ no የዛለት ያረጋችሁ ነገር ነበር on her audience after she asked if they were feminists she explained that being or acting like a pick me can save you which I thought as a person that uses it and uses it often I could tell you it does work efficiently and that's a beautiful way of putting it now it's just joke about it in a way people can at least take something from it that can actually save them themselves their lives their daughters good job there thank you so እንትን ማደረን ባለፈው ወቸው ጉድ ላይ ያያዩት ነበር ተማሪዎች እንትን ብለው ደሪዘን አሁን ለምሳሌ ላይልና የሆነ ነገር እንትን ይሆናል ይሄ ድንጋይ መወራወር አይነት ነገር ሲሆን በጣም ባይዜ ሰው ከሆነ ቶን በላይ ከፍ ብሎ ጮክ ብሎ የሚያወራ ከሆነ በቂ ነው በቃ አልሰማም እንደዚህ ነገር አይ ግን እንትን they were having this conversation እና አቤል was saying አቤል እንትና ዮናታን እና ማነው በረከት ናቸው ሆስቶቹና ማህደር ነች እንግዳዋ so አቤልና ማህደር ያወሩ he said እናንተን ሽሩሩ ማለት ነው ይሰለቸን I'm sorry እና no it's like እኔ አሁን ገብቶኝ ማለት ይኸውልሽ አቤል ያለው ነገር ኮንቴክስቱ ገብቶኛል and I wasn't mad at the context it's the wording that triggered me the wording አግኝቶኛል I'm not gonna lie to you I was so pissed off I looked through the comments ኮሜንቶቹን ሳያቸው እውነቱን እኮ ነው አቤል ወሳኝ ሰው ምናምን ይላል ማለት ነው እውነቱን ነው ብቻ ሳይሆን የአቤል authenticity appreciate ተደርጓል does that make sense ሐሳቡን ገልጾ let's say in the same token አቤልን ቀይሩትና the same kind of እንትን ገደል ግቡ conversation ቢወራ ማለት ነው would it be fair no audience would they be fair see it's not እኔ እኮ ምን ለምሳሌ I have seen በጣም ብዙ ስቶሪ ሰምቻለሁ ነው ግን ይሄ the level of way በቃ ሴቶቹ ኢንዱር ያረጉት ያለው ፔን ምናምን ቢዘረዘር ቢወራ ምናምን ነገር ፔን የለም አይደለም የሚያልቅ አይደለም በቃ ገብተሻል ስለዚህ ፖይንቱ መሆን ያለበት
okay maybe teach your boys teach your daughters stop being protective and be proactive ነው ነጥቡ ገብቷል መጀመሪያ ዴንጀሩ እንዳይኖር ነው ገብቷል እንጂ በቃ it's a day to day reality እኮ ነው ገብቷል talking about it እኮ it's the first thing into doing something አይደል here's the thing so ወደዚህ የመጣውበት አላማ sorry እንትናችን የፖድካስታችንን ታይትል ለመራቅ ያህል so I ማደር ነች ይሄንን ያስባለችኝ I love that episode aside from ሽሩሩ ማለት I will check I was hurt ግን by the way እንትን big ups to the What's Your Good podcast yes Becky Yang እንትን ኮሜዲያን ነው by the way Saq Jam 7 ላይ actually my favorite performance የነበረው እሱ ነበር ምክንያቱም he took a risk he pushed the boundaries በደንብ ያለሽ ግፍት ነው ያደረገው ፕሮግረስ ያደረገ የመጣ ሰው yes so ማደርን ሳያት she was talking about female comics እና ሴት ኮሜዲያን ነው እና በረታታለን ምናምን ሲባል ለምን ታበረታቱን expect us to be good hold us to the same standards cuz we will deliver the same things ነው ወይም ደግሞ like በሚጠበቀው ደረጃ perform እናደርጋለን ነው ያለችው እና now አንተ አሁን and then you have invited like specifically female comedians እንድትመጡ እንፈልጋለን ብለ multiple times እንትን ጠርታልና I don't feel you have like ይሄ እንዴት ነው የበታችናቸው ብለ ከማሰብ አንፃር ሳይሆን I think ምንም ነገር ላይ ኖርማሊ ነው አሁን ብትሰድ የሆነ personally day to day life ላይ ለኔ intention ማተርስ ምንም ነገር ላይ የሆነ ብር አበድሬሽ ብሩን ያልመለስሽልኝ ምና ኢንቴንሽን የሆነ ወይ ተጣልተን ወይ አስኮርፈሽኝ ወይ ስልክ ሳታነሽ ይቀርተሽ በአካል ምናምን ሳገኝሽ ምናምን በተፈጥሮዬም like ኢንቴንሽኑን እንትና ይገባኛልም my intention በቃ I just want to see like እንትና ከዛ ጽላተ እንትና ብዬ ነው ሰው ነው እንጂ የሚፈልገው maybe the way እኛ ሀገር maybe አንዳንዴ ሳታውቂውም ይሄ ኮንዲሽን የተደረግሽበት ትሆናለህ እንትን ነገር ይችላል ይሄ አሁን ለምሳሌ እኛ ጋር ምናምን ከሴቶች በኋላ ነው ሲስተር ከሴቶች እንደዛ አይነት ሰው ከሴቶች በኋላ አንደኛ ምናምን እንደዚህ ከእንትና we just grow up on that እንትን ነገርና ያ እንትን ነውና ቀደም ያልኩሽ ነገር እሱ ነው maybe አሁን ብዙ the way የወጣበት ነገር ነው እንጂ maybe the intention I think the trust በደንብ አሁን ለምሳሌ እኔና እንጂ የሆነ እንደዚህ በጣም ሚሶጂኒስቲክ የሚመስል አይነት አረፍተ ነገር ብለሽ ገብቻላ she just knows the intention ገብቻላ maybe ይሄ ኢንቴንሽኑ ላይ ምናምን ነገር ላይ እንትን ካለ it will just build የሆነ trust ይፈጥራል ገብቻላ ከዛ trust ይፈጥራል ቀደም ያልኩሽ ነገር ለኔ በጣም ኢምፖርታንት ወይ ነው ብዬ ስለማስብ ነው trust ይፈጥራል trust ከተፈጠርሽ በኋላ you can do something together ገብቻላ help me with this ምናምን ስትይ ለምሳሌ if you just organized የሆነ ማርች ከዛ በቃ የሆነ አሁን አንቺ ብታረጊ በቃ ሄዳለሁ ለምሳሌ የሆነ ፓናል እንደዚህ ያዘጋጅቻለሁ ነው ከዛ will go there ከዛ will just go to my base እና የኔን crowd this is how change እንትን የሚለው ነው በጣም እንትኑን በጣም ስሎ ነው like ነገር ይሁን any change አለም ላይ መጡ በጣም እንደዚህ ትልልቅ changeዎች በጣም ስሎ ናቸው my reason my intention is clear በቃ ወንድ ብቻ ኮሜዲያን ነው ያለው I don't want to see male even female perspective መኖር አለበት just ማለት ስለ ሪሌሽንሺፕ ወንድ ያወራል ሴትም ደግሞ ሪሌሽንሺፕ አላት ከዛም ደግሞ ስለሷ ታወራለች ከሱ ጋር ተያይዞ የሚመጣው ስቲግማ እኔ ከዛ ነው እነሱ እንትን ይያሉ ለምሳሌ እንትናን ሁለተኛ እንዳታመጣት ምናምን የሚልሽ ሰው አለ እዛው የዛን ቀን ወተን ይዘው የጨበሰን ጋብዘውን እየጠጣ ነውና ክርክር ነበር እዛው የራሳቸው ፍሬንድ ፊሜል እንደዚህ እንትና ሁለተኛ ኮሜንትም ላይ ምናምን ታያለሽ እንደዛ ነገር ወይ ገብተሻል opinionated woman ግን if you just allow that አሁን እኔ as a business ነው at the end of the day ግን and I don't allow that ገብተሻል okay በቃ ካልፈለከው like እንትን ሪስፖንስ ነው ያለኝ ዋው እንጂ ኦቨርራይድ እንዲያደርጉ አልፈልግም ያን ነገር ስለዚህ አሁንም like I know like ቀደም እንዳልኩ ደግሞ we have to understand ቀደም ያልኩሽም ያ አይነትም እንትን የተፈጠረበት እንትን ለምንድን ነው ሴቶቹ እኮ just willingly በቃ መተው ምናምን የወል የሚቀርዱ ቢሆን አያስፈልግም እኮ እሱም ኦኬ opportunity ቀድሞ መውሰድም ኢኒሺዬቲቭ መውሰድ already አላ ያዛቸው ነገር አለ አይደል ኦኬ ከዛ ያንን ነገር ካነሳሽ በኋላ ኦኬ ሜቢ ወደ ሜዳው ምናምን ካደረስሽ በኋላ ኦኬ አሁን ኮምፒውተር አርጊ ብለሽ መሄድ ይቻላልሽ አይ አሁን ለምሳሌ መምጣት መፈልጉ ኮሜዲያኖች ተመዝገቡና
ሴት ኮሜዲያኖች ተመዝገቡ I think ሜሴጁ ትንሽ ይለያያል because you have more price to pay by being there ነው እኮ አሁን ያሹ ፖይንትስ ስላለ ነው ፖይንቱ ሪያሊቲውን እንደሞ ፌስ እናድርገው we know the reality እኮ ገብቶሻል ሴቶቹ መቀለድ የማይፈልጉበት ምክንያት አለ ብዙ ምክንያት አለ ይችላል እኔም ያደፋፈረኝ ያው ስለዚህ የሆነ ዌልካሚንግ የሆነ environment አለ don't worry about that የሆነ ዌልካሚንግ የሆነ እንትን ሴፍ የሆነ environment አለ ብሎ ማለቱ ኢንቴንሽኑ ላይክ ይሄ ዲግሬዲንግ አይነት ኢንቴንሽን እስከሌለው ድረስ አይየለው ካንሰል እንዳታስደርጊ ካንሰል አስደረግ አንደኛ ነገር እኛ ሀገር እንደውም ይሄ ነው ካንሰል የሚያስደርግ ባለንበት ኢንቫይሮንመንት ቶለራንት የሆነ ቶን ያለው ተጠቅሞ ይሄ ደግሞ ሴት ምን ይመስላል ተብለ አንመጣም ነው የሚለው መሰዝንሽ ፓርት ምን ሆነ ተቀለሽ nothing stops it nothing not you being a comedian not you being a podcaster not you being a very outspoken woman submissive woman ሆንሽ ሙሉ ለሙሉ ድሬ ያለበሽ ህፃን ሆንሽ ትልቆሽ nothing stops it so why not enjoy your life while you're at it welcome unfortunately ሳልድ በግድ ተጎትሽ እዚህ ጋር መጣሁት I'm glad እኔ ማለት this has been my motto for the longest ጀምር change is the best by the በቃ if የሆነ አንድ ሰው ምናምን ነገር እንትን ካለ ያ ሰው የሆነ ኢንፍሉዌንስ ይኖራል ያን ሰው just የሆነ ምንም ባያረግ ፕሪች ባያረግ if they see አሁን በቃ የሆነ እንትን አይነት ነገር ስታይ you just get influenced by that positive እንትኑን ማመን ለክለስ በቃ መቀበል ያስፈልጋል መሰለኝ በጣም ስሎ ጉዞ መሆኑ መቀበል maybe አሪፍ ይመስለኛል እውነት ነው so how do you deal with ego in stand up comedy አሁን ለምሳሌ criticism የማይወስዱ stand up comedians how do you handle okay so it's ያው ሁላችንም ኢጎ አለን አለንና እንትን ነው ያ as a business you have like the እንትኑን ይሰጥሻል መሰለኝ አይደለ ዲል ማድረግ እንትኑ አለሽ መሰለኝና capacity እኔ እንትን ያስቀመጠው criteria ስላለ አንዳንድ ሰዎች ይመጣሉ like በደንብ ፕሮፌሽናል ሆነው አሪፍ ነገር ላይ ሆነው የሚመጡ ሰዎች አሉ I don't want them you have to make your glass like half full ካልሆነ already ሞልተሽው ከመጣሽ ምንም እኛ ምን ጨምረው ነገር አሁን እኛ ጋር ያሉ ልጆች the most of the comedians they are underground comedians እና confidently they are just doing በጣም the best እንትን ገብቶሻል the reason በቃ የሆነ ሁሌ የሚቀበሉት ነገር አለ የሆነ ሩም አለ ግሮ ለማድረግ እንትን ለማድረግ ሞክራለሁ ይሆናል I'm patient የሆነ አሪፍ ሰው አሊፍ ፖቴንሻል ካየው የሆነ ያ ነገሩ እንትን እንዲያደርግ አልፈልግም I just go to በጣም ብዙ ርቀት ሄዳለሁ አጮችሽ ምን ነበር እንትን አንስቶ ብዙ ሄዳለሁ ምናምን ነገር ከዛ የሆነ ሆፕ ካጣውበት see what do you think you have to you've known me for a long time there are my things there are other people's things gabash you focus on your thing you appreciate other people's things you have to also understand and help yourself believe that some things are just not for you as pretty and as good and as impressive as they may be they may not be for you not skill set to elelesh ነገር አሁን ለምሳሌ እኔ አሁን I don't think I'm a good actor ወይም ደግሞ the way I act on stage it's not with that type of presence አይደለም and I am comfortable in it ግን የኔ presence እና የናሆም or የቤቲ presence ይለያያል I admire it ግን የኔ መሆን እንደማይችል ማመን አለብኝ it's not something I have in me በቃ መቀበል ነው በጣም በቤስ ነገር ብዙ ሰው የሚሳሳተውና በጣም አርቲስቲክ የአርት ኢንዱስትሪ ውስጥ በጣም ብዙ ሰዎች ፌል ያደረጉ ነው በየማሰበት እንዲዝን I try to book የሆኑ ሰዎች የሆኑ እንትን ነገር the problem some people በጣም ይወድቁት they overestimate their value it's good value ሊኖርሽ ይገባል you have to be very confident ያለሽ value ላይ ግን በጣም ያንን value overestimate ካረግሽው you are failing in the art ሌላው ነገር ደግሞ በጣም ፋዘር አቅመን ወቅምና የሚለኝ ነገር አለ ሁሉ የሆነ ነገር ላይ ነው just a bit traumatic አሁን ግን እውነቱን ነው አልክ አሁን ሲገባኝ በጣም በደንብ አንደርስታንድ ለማድረግ ስሞክር በቃ I just become that person አሁን እኔ ካየሽኝ ይሄ ግራፊክስ ምናምን ኤዲቲንግ ካሜራ ምናምን it's not የሆነ ከአሜሪካ የመጣ ሰው የነበርና እንደዚህ ምናምን ቢሰራ ኖ ይሄንን ስራ አውትሶርስ አደርጋለሁ እኔ ብዙ ስራ ለምሳሌ የኛም ፕሮዳክሽን አውትሶርስ አደርጋለሁ አሁን ደግሞ ካምፓኒሽን እየሰፋ ሲመጣ ማርኬቲንጉን ምንም አውትሶርስ ማድረግ ፈልጋለሁ
ያው የራሱ ቻሌንጅ አለው እንትን ስታረጊ ይሄን ማድረግበት እንትን ምንድነው አይ ነው በጣም አሪፍ እንኩበት ነገር በጣም አቃለሁ በጣም ባይ ነው አቃለሁ በቃ አይ ነው ላይክ እዚህ ነገር ላይ ካንቺ በጣም በተሻለ ነገር ነው መሰራው ካለ ይሄንን ነገር ደግሞ አንቺ ከኔ በጣም በተሻለ መልኩ እንደምትሰራው አቃለሁ በቃ if you know this በቃ you will just እንትን ታረጋለሽ ኢጎ የሚባለው ነገር በዛ ሚቲጌት መደረግ of course like ካንቺ የበለጠ የሚያስቅ ሰው ምናምን ማየት ከባድ ነው ባለፈው ኦፕን ናይት ሄደን this እንትን American lady መጣችና she's half Chinese እና በጣም ባይዘን she's funny but like we were jealous እኔና አንተና ወጣን ቀንቻለሁ እኔም ቀንቻለሁ አይደለ ብለን ሄድን ማለት ነው ማለት በቃ you have to stay in it የሆነ avoid suppress ምናምን ስታደርገው I think የበለጠ የከፋም ይመጣ ይመስለኝ ማመን ይቻላል እንትን ያደርግሽ ማለት you don't have to hide it ምክንያቱም እንትን insecure የሚያደርገው ያኔ ነው when you're battling it out with yourself ግን ሁላችንም ማየናት she was not ይሄ በጣም complicated material አይደለም በቃ ላይ competition ነው ከራስሽ ጋር ከሆነ እኔ I have very rich friends በጣም rich ናቸው ግን ቦዘር ያደርገኝ ከዛ I'm on my own lane እነሱ በራሳቸው ሌላቸው ከዚህ በራሴ ስፒድ ያለው ከዛ I will just get there ሪዋርዶቹም በዛው ልክ ሳትስፋይ ሌላ ሲገባ እውነት ነው እና ማቴሪያሏን አየን እና like if you asked me አሁን ምኑን ያሳቀሽ ብትኝ I can't tell you ግን at the time ብትን እያልኩ እየሳኩ ነበረ ገባሽ now this person is funny and I'm very jealous of how funny she is she's very comfortable she's funny the body language አልገባህም በቃ እና is there like I wish and then I realized I say very dark things I am not going to make it to this direction እንቀበለው ላይፍን እንምራ it is funny or ደግሞ capitalize on your own style በዚህ ብዙ ጊዜ አንዳንድ ልጆች የሆነን ሰው ለምሳሌ ይያሉ like they will just lose their way አንዳንዴ ሜቢ አሁን እኮ ያሽው ነገር like if you are a dark humor እንትን አሁን እኮ አሉ ለምሳሌ በደንብ በዛ ላይ ደንብ እንትን ያደርጉ ሰዎች አሉ አቃቸዋለሁ እንተዋወቃለን በቃ ስለዚህ just ባካል ሷና ያየሁት ገባ I've never been to like the comedy show of the person ቢሆነ እኔ በጣም ወዳቸው ኮሜዲያኖች አይቻል አቅም ባካል ግን like on my laptop screen ብዙዎቹን እንደዛ ኮንሱም ሳደርግ I was happy in person ደግሞ how elevated that experience could be አሁን ነው እየገባኝ ያለው ያኔ እንደዚህ ያገባኝ ሰዎች አሁን ለምሳሌ ሚዲዮከር ምንላቸው ኮሜዲያኖች አሉ አይደል ግን በአካል ሳያቸው በጣም በቃ የሚወድቃለ ሚዘላለ ዛጋ ተናዶ የሚወጣለ ምናምን እና like እንደዚህ ለምን ነው ሪአክት ያደርጉ ያሉት በጣም they're doing too much ያለሽ ግን in person ስትሆኝ in the moment ስትሆኝ አካባቢው ስቴጁ ምናምን ሁሉንም ሰው ነው አፌክት የሚያደርገውና what it would be like to experience thatም አሁን ነው እየገባኝ ያለው እና it's been a good journey thank you for coming and joining us for this but ካሰብኩት በላይ በጣም comfortable ሆነ ተዝናንተህ I'm surprised I hope you had fun yes I really did we'd like to thank Taraki for their space and platform I hope we see you on Barmail and I feel like by this point ይወጣል so videos attach ለማድረግ እንሞክራለን ቪዲዮ እንለቃለን Tsilate performance yes attach እናደርጋለን እሱ ነው for the first time ጥሩ ነበር I feel like thank you for coming we will see you next time bye